ሰላም የእግዚአብሔር ቤተሰቦች፣ አሁን ያለሁት በሳሊተ ምሕረት በቀሲስ ዘክርስቶስ ቢሮ ውስጥ ነው። የማማከር አገልግሎት የሚሰጡበት ነፍሳችንን ጉዳይ የምንነጋገርበት የንስሐ ልጆቻቸውን ሰብስበው የሚመክሩበት ማንኛውም ጉዳይ የሚያናገሩበት ቢሮ ነን። በጀመርነው ርዕስ ጉዳይ ላይ እሳቸው የሚሰጡን ሀሳብ አለ። የምጠይቃቸውን ጥያቄና የሚመልሱልን መልስ አብራችሁ እንድትከታተሉ በእግዚአብሔር ስም አሳስባለሁ። መልካም ቆይታ። ቀሲስ እግዚአብሔር ይባርክ። የተባረከ ሰዓት እንዲኖረን መጽሐፍትን ከማህበራዊ ድረገጽ እና ከማህበራዊ ሚዲያዎች ጋር ንጽጽር ውስጥ ገብቼ ብቻዬን ጭቅጭቅ ውስጥ ገብቼ ነበር እና ፕሮግራም ሰርቻለሁ እና ምንድን ነው አንድ መጽሐፍ እና አንድ ሞባይል አንድ ሰው ቢቀርብለት የትኛውን ነው በጣም ከፍቶት ወይም ደግሞ የሆነ ትንሽ አኩርፎ ብራን ባለበት ሰዓት ላይ እስቲ ቆይ ብሎ ብድግ አድርጎ ወይስ የትኛው ነው የሚያነበው ወደ ምንድን ነው የሚያደርገው አሁን ያለው ትውልድ የሚለውን ሀሳብ ልጀምርሎትና ከዛ ያብራሩልኝ ይመጣሉ። በጣም ጥሩ ነው ያነሳው መግቢያ። እንግዲህ ሰውን ስንመለከተው እንደው መጽሐፍ ቅዱስን ሲያይና ገንዘብን ሲያይ ቀድሞ የሚያሳይ የትኛው ነው ሲባል ገንዘብን ያነሳል። እንደው ሰው ራሱ መንገድ ላይ ወድቆ ብናይና ከወደቀው መንገድ ላይ ወደቀው ሰው ከጎን ብር ቢኖር ሰው ቀድሞ የሚያነሳው ሰውየውን ሳይሆን ብሩን ነው የሚሆነው። ልክ ምን አለም እንደምሳሌ የምናነሳው ልክ አሁን በእኛ ዘመን ስንመለከት መጽሐፍ ቅዱስና ስልክ ደግሞ ስናይ ሰው ትኩረቱ ከመጽሐፍ ቅዱስ ይልቅ ከቅዱሳት መጽሐፍት ይልቅ ስልክ ላይ ያተኩራል። ለምንድን እንደዛ የሆነ ምክንያት? ስልክ ቀላል ነው፣ ቀለል ይላል። ሰው ፎቶ አይበታል፣ ስዕል አይበታል፣ አንዳንድ የሚያዝናና ነገር ላይበት ይችላል። እና ከዛ አንጻር ምርጫው ወደ ስልኩ ነው የሚሆነው። ግን ትክክለኛ ምርጫ አይደለም። ሰው ወደሚቀለው መሄድ በጣም ይፈልጋል። በእኛ ዘመን በተለይ በጣም የሚያስቸግረው ነገር ሰዎች ዘ ሾርተስት ፓዝ የሚባል የአጭሩ መንገድ ቀላል መንገድን የመፈለግ ምርጫው ሲገባ መጽሐፍ ቅዱስ ማንበብ ትንሽ ከበድ ይላል። መጽሐፍት ማንበብ ትንሽ ከበድ ይላል፣ ትዕግስትም ይፈልጋል። ስልክ ግን መያዝ ግን ቀላል ነው። ማንም ሰው ስልክ እንደፈለገ ይዞት ያንቀሳቀሰው ይችላል። የተወሰነ ብቻ ነው ጋይድላይንስ የሚፈልገው እና የሰው ምርጫ ቀድሞ የሚያነሳው ስልኩን አይደለ። እንግዲህ ዘመኑን በዚህ ባህሪ ከለየ ነው ምንድን ነው በዚህ ውስጥ የሚያየው? ያው እኛ የምናየዋለን፣ እነሱ የሚያዩታል። ለምንድን ነው ይሄ ነገር የሳበው የሚለውን ልነጋገርበት። መጽሐፍ ቅዱስ ውስጥ ይሄን ነገር ሊያገኝ ይችላል? እዚህ ውስጥ የተሳበበትን ነገር ሞር በብዛት መጽሐፍ ውስጥ የለም ብለው ስለሚያስብ ነው ወይስ ምን አይነት ባህሪ ቢኖረው ነው ስልክ ላይ ትኩረት ያደረገው የሚለው ደግሞ እኔ አሁን አንዱ ምክንያት ሰው ቅድም እንዳነሳ ነው ቀላል ነገር ይመርጣል። ትንሽ ከበድ የሚል ቻሌንጅ ያለው ነገር የሚፈትን ነገር ሰው ብዙ አይፈልግም። ለፍቶ ጥሮ ግሮ ማግኘትን ያለመፈለግ ነገር በብዙ ሰዎች ዘንድ ይታያል። ስለዚህ ስልክ ደግሞ ቀለል ያለ ነው፣ ብዙ የሚያደክም ነገር እዛ ውስጥ የለውም፣ ያን ያህል የሚከብድ ማለት ነው። ከዛ ደግሞ ቀጥሎ ዋናው ነገር ምንድነው፣ ሰዎች ያለን ልምምድ ይወስነናል። አሁን በጣም የኛ ዘመን ላይ ያለው ቴክኖሎጂ ስንመለከት ከስልክ ጋር ያለን አታችመንት በጣም ልምምድ አለን። ጠዋትም ማታም ቀንም ተኝተን እንኳን ራሱ ስለነሳ መጀመሪያ የምንፈልገው ስልካችን ነው። ስለዚህ ቴክኖሎጂ በጣም እያሳበር ሆኖ ያለን አታችመንት ከስልካችን ጋር በጣም አታችመንት ስላለን ከአታችመንታችን ከመቃረባችን የተነሳ ሰው ወደዛ በጣም ሲያተኩር እናያለን። ለመጽሐፍ ቅዱስና ለቅዱሳት መጽሐፍት ደግሞ ያለን አታችመንት ያለን ቅርበት አነስተኛ ነው በጣም። ስለዚህ አነስተኛ ስለሆነ ወደዛ ለመቅረብ በጣም ይከብደናል። ከስልኩ ጋር ግን ጠዋት ማታ ሁልጊዜ አታችመንት ስላለን መቃረብ ስላለ በዛ ነው። እና ሰው የለመደው ልምድ ሁልጊዜ ያን የማድረጉ ልምድ ሲታይ ወደ ስልኩ ያተኩራል። ወደ ቅዱሳት መጽሐፍት ግን ብዙ ልምድ የለን። እንደውም ይባል ኢትዮጵያን እኮ ቅዱሳት መጽሐፍትን በተመለከተ ሲነገር መጽሐፍ ቅዱስን ብዙ የማንበብ ልምድ የለንም። ኢትዮጵያውያን ስል በዚህ ዘመን ያለ ነው ለመናገር እንጂ ኢትዮጵያ ማለት አንባቢ ነች። በምናቀት የሐዋርያት ሥራ ምዕራፍ 8 ስናነብ የኢትዮጵያ ጃንደረባ ኢየሩሳሌም ሲሄድ እኮ መጽሐፍ ይዞ ነበር የነበረው። ትክክል። ጃንደረባው ነው እንግዲህ፣ ጃንደረባ ነው፣ የሚኒስቴር ኃላፊ ነው። እንደዛ ሆኖ ግን በትራንስፖርቱ እየተጓዘ በዛ ላይ ሆኖ ያነብ የነበረ ሰው። ስለዚህ ከላይ ያሉ አንባቢያን ነበሩ። በራሱ ኢትዮጵያ ስንናገር ኢትዮጵያ ከ250 ሺህ በላይ መጽሐፍ እንደረት ይነገራል።
በጣም በብራን ላይ ተጻፈ በጣም ብዙ እንዴ ይሄ ኦመዘክር ሄደን ማየት ይችላል እኔ የማይት አይደል ነበርኝ ሄጄዛ ስመረከት 250 ሺህ በላይ የብራና መጽሐፍት ዝርዝሮች ተቀምጠዋል እዛ ላይ ኦመዘክር ላይ የመጽሐፍቱን ተደጋግሞ ማን ማን የት እንደሚገኝ ዝርዝር የሚገልጥ ማለት ነው እሱ 250 ሺህ በላይ ብራና መጽሐፍት ያለው ይሄ ማለት ዛሬ እኮ አይደለም ካለፉት ጥንት ዘመናት ጀምሮ ማለት ነው በትክክል ስለዚህ የቀድሞ ኢትዮጵያውያን ስንመለከት ሊቃውንቱ አንባቢያን ናቸው ብዙ መጽሐፍትን ያነበቡ የጻፉ ያብራሩ የገለጡ አልፎም ራሱ በቃላቸው እስከሚያዝ ድረስ የደረሱ ሊቃውንት ለቤተክርስቲያኖች ኢትዮጵያ ስንመለከት ታዲያ እንደዚህ የነበሩ አንባቢያን ናቸው ብለን ገልጸን አሁን ግን ያለው እንትን ስንመለከት እንደውም አንድ መምህር መንገጠመው ይባላል ኢትዮጵያ ስትሄጂ አላት ፈረንጅ ነች ኢትዮጵያ ስትሄጂ ብርሽ እንዳይጠፋብሽ ከፈለግሽ መጽሐፍ ውስጥ አስቀምጪ አሏት ይባላል ኢትዮጵያን ስለማያነብ አዎ ምክንያቱም መጽሐፉን ተቀብለው እስቲ ላንብበው አይልም አይከፍተውም ማለት ብሩ አይጠፋብሽም እንዲስ ከማድረስ እኛ ዘመን ላይ ያለን ብዙ ሲነገር ሲቀረድ ይሰማል እውነትም ሲታይ ይመስላል በዚህ ዘመን ግን ቤተክርስቲያኒቱ ሀገሪቱ ግን በዚህ መኮን ለምታስበው እና የነበራቸው ቅዱሳን መጽሐፍት ጋር የነበራቸው ፍቅር በጣም ልዩ ነው እንደው የውጭ መጽሐፍትን የውጭዎችን በዛ ዘመን የተጻፉ መጽሐፍትን በሙሉ ማንበብ በአረብኛ የተጻፉ መጽሐፎች ያነቡ ነበረ የዕብራይስጥ መጽሐፎች ያነቡ ነበረ እንደውም በታሪክ እንደሚነገረው አንድ ኢትዮጵያዊ ሰው ሊቅ ነው ከሌሎች ፈረንጆቹ ጋር ክርክር ሙግት ገባ ይባላል እና በምን ቋንቋ ነው የምትፈልገው ሲል በፈለጋችሁ ታራቸው ይባላል በፈለጋችሁት ማለት በፈለጉት ቋንቋ ለመከራከር ለመሟገት የፈለገ እንደነበረ ሊቅ ይነገራል ስለዚህ ምን ያህል ኢትዮጵያውያን ሊቃውንቶቻችን አንባቢ ጸሐፊ እንደሆኑ 250 ሺህ በላይ የሆነው ብራና መጽሐፍት የሚያሳየን ነው ስለዚህ እንዲሆነና በእኛ ዘመን ግን ወደ መጽሐፍት ያለን ትኩረት እየቀነሰ መጣና ስለቀነሰ ከስልኩ ይልቅ በጣም ስማንበብ ብዙ ሳይፈልጎ ወደ ስልኩ ግን በጣም እያተኮረ መጥቶ እናያለን በጣም ነው የማመሰግነው ይሄን ሐሳብ ያነሳሁት ለምንድን ነው አሁን ድሮ በሬዲዮ ላይ እንሰማቸው የመጽሐፍት ረከቦች የቤተክርስቲያን መጽሐፍቶች በሰንበትም ጥይ ደረጃ እንኳን እናቃቸው የጥንት መጽሐፍቶች አሉ በአዲስ መልክ እየታተሙ በጣም ጥሩ ሆነ ማለት ቴክኖሎጂው በራሱ መጽሐፍት ለማሳተም ረድቶናል ግን አሁን ሞባይል ላይ ሲጪ ትረካብ ይሰርች ባረክ በጣም ብዙ ነው የሚመጣ ያልተተረከ ያልተነገረ የለም እንዲሁም ደግሞ የውሸት ትርክቶችም ደግሞ አሉ ራሱ መጽሐፍቶቹ እዚህ ውስጥ እናገኛቸው አለ አሁን ደግሞ የሆነ ሰው ድንገት ተነስቶ የሆነች እስቲ ቪዲዮ ልቀረጽ ብሎ ቁጭ ብሎ አንድ ቪዲዮ ቢቀረጽ ብዙ ዋጋ ይከፍል ማሰብ ነው የሚጠበቅበት ቆም ብሎ መጽሐፍ ለመጽሐፍ ግን በጣም ብዙ ዋጋ ይከፍላል እና ከህትመቱ ጀምሮ ሰው እንዲያነብለት የሚያመጣቸው ሐሳቦች የሚሰካካቸው አካሄዶች ለሀያ ሲመስጠት ነው እንደዚህ አለ አይደል በቀላሉ ገብቶ አንድን ትረካ ማዳመጥ የጆሮ ምግብ ማድረግ ነው ወይስ የአይን ምግብ ማድረግ የትኛው ነው ለነፍስ ቅርብ የሚሆነው ጠቃሚ ቅርብ የሚሆነው ማለት ነው በጣም ጥሩ እንግዲህ ሊቃውንት ያሻን ሲገለጥ እውቀት ወደኛ አይምሮ የሚገባባቸው መንገዶች በዚህ በአምስቱ ሴንሰር ጋር ነው አምስቱ የስሜት ህዋሳቶች እውቀት ወደኛ ይገባል ይባላል ኃጢአትም እንደዛ ይገባል ጽድቅም በዛ መልኩ ነው የሚገባው ለዚህ ስንመለከት እንግዲህ በመስማት የሚገባ እውቀት አለ በማየት የሚገባ እውቀት አለ በመዳሰስ የምናገኘው እውቀት አለ በመጥመስ የሚገኝ እውቀት አለ በዚህ እውቀት ወደኛ ይመጣል ስለዚህ እነኛ አምስቱም የስሜት ህዋሶቻችን እውቀት የምናገኝባቸው ናቸው ከዛ እንደየሰው ደግሞ እንዳለው ያይመረው መጣን ደግሞ አንዳንድ ጊዜ አንዳንዱ መስማት ብቻ በቂ ሊሆን ይችላል ሲሰማ ከሰማ በቃ ደነሰዋል እንደምን አልባት በትምህርት ቤት ማካይ ባሳለፈን በስንመለከት አንዳንድ ተማሪ ትምህርት ቤት አካባቢ መምህራን ሲያስተምሩ ይሰማቸዋል ከሰማ ውስጥ ቤት ከብቶ አንብ ብዙ አይተበቀበት ይሄ በመስማት ላይ በሂሪንግ በመስማት ወቀት የሚያገኝ ሰው አለ አዳምጦ ብዙ ነገር የሚያገኝ ነው በማዳመጥ የሚገኝ እውቀት አለ ከዛ በማየትም ደግሞ በማየት በማንበብ የሚገኝ እውቀት አለ እንግዲህ አይን የተፈጠረው ለማየት ነው ደግሞ ልናነብበት ያስፈልጋል ማንበብ ያስፈልጋል ደግሞ አንድ እስራኤል ሀገር የነበሩ ኢትዮጵያዊ መነኩሴም ብለዋል የማያነብ ሰው በፈቃዱ የታወረ ሰው ነው ይላል አይን አለው ግን አይን ያለ ማንበብ ከሆነ ታውሯል ማለት ነው
ሁለተኛው ደግሞ እውቀት የምናገኝበት መንገድ ደግሞ በማየት ነው። ስለዚህ እያየን እውቀት እናገኛለን። ስለዚህ ማየት ደግሞ ሲባል ደግሞ ወደ መጽሐፍት ደግሞ ስንመጣ መጽሐፍቱ ደግሞ ፊደል አላቸው፣ አረፍተ ነገር አላቸው፣ ሀረግ አላቸው፣ እንዲህ እያለ አንቀጽ አለው፣ ምዕራፍ አለው፣ እንዲህ እያለ ይሰፋል፣ እየሰፋ ነው። ስለዚህ በዚህም ደግሞ የሚገኝ እውቀት አለ። እንደየሰው ሁኔታ የሚለያይም ቢሆን በማንበብም የሚገኝ እውቀት አለ። ስለዚህ ሁለቱም ያስፈልጋሉ። አሁን ሰምቶ ብቻ በቂ አይደለም፣ የተወሰነ ማንበብ ማየትም ያስፈልገዋል፣ እንደየሰውየው ሁኔታ ማለት ነው። ስለዚህ እንደዚህ ወስነን ለማስቀመጥ ቢከብድም ግን መስማት ሰው ይቀለዋል፣ መስማት ይቀለዋል ከማንበብ ይልቅ። ማንበብ ምን ይፈልጋል? ይሄ ነው ይሄ የኢትዮጵያኖች ባህሪ ያስ አዎ። አሁን እንግዲህ በዚህ እኛ ላይ መቼም እኛ ዘመኑ እየተነገረብን ነው እና መጽሐፍ ይዘህ ቢያዩ ኢትዮጵያውያን ይባላል። እስቲ ንገረኝ ነው የሚለው፣ ስለ መጽሐፉ ንገረኝ ነው የሚለው። ስጠኝና ላንብበው አይልም። ስለዚህ ንገረኝ ይባል። ንገረኝ ነው ሴንስ ምን ማለት ነው? አንተ ስትነግራቸው ይሰማሉ። ሰምቶ ነው እንትማት ይፈልገው እንጂ እስቲ መጽሐፉ ስጠኝ ብሎ ወስዶ አንብቦ አጥንቶ ክሪቲሳይዝ አድርጎ ይሄ ተችቶ ለመሄድ ነገር ብዙ ያለመፈለግ ይታያል። እና ምንድነው መስማት ይቀላል፣ ቀል ይላል መስማት። ማንበብ ግን ማየት፣ ማጥናት፣ ከዛ ደግሞ ትዕግስትን ይፈልጋል። ደግሞ ትዕግስት ያስፈልጋል። አሁን ቅድም ባነሳው ቴክኖሎጂ ላይ ከመጣ አሁን ሰው ቴክኖሎጂ ላይ ፊልም ሲያይ ይቀለዋል፣ ማየት ነው። ፊልም ሲያይ ይቀለዋል፣ እያየ ነው። ብዙ ነገሮች ያለቁ ናቸው። ካሜራማኑ የቀረጸው የአቀራረጽ መንገድ አለበት፣ ከዛ ባክግራውንድ ያለው ነገር አለ። ብቻ በጣም ብዙ ነገር አቅልሎለት ነው ፊልም ሰው የሚያየው እና ሲያይ ቀል ይለዋል። ግን ያ ፊልም የተዘጋጀውን ፊልም ግን በመጽሐፍ መልኩ ሆኖ አንብ ቢባል ግን ሰው ይከብደዋል። ለምን? የራሱን ዓለም ነው የሚፈጥረው። ሲያነብ የሆነ መንደር፣ የሆነ ሰፈር፣ የሆነ ቤት ሲራሱ ቪዥነሪ ያለውን አይምሮ ነው እያለመ እያየ ስዕል እየቀረጸ እንደዚህ ያ ነው የሚያነበው። እሱ ደግሞ ይፈልጋል ቁጭ ማለት ይፈልጋል፣ መታገስ ይፈልጋል። ከዛ ቀስ ብሎ ማየት ያስፈልጋል። ከዛ መልሰህም እንደገና ማንበብ ሊያስፈልግ ይችላል እያነበብክ ይሄን ማድረግ። ማንበብ ላይ አሁን ሰው የሚቸገረው ይሄን ትዕግስት ያጣል። ስለዚህ ፊልም ማየት ይቀለዋል፣ መናገር ይቀለዋል፣ መስማት ይቀለዋል። ማንበብ ግን ምን ይፈልጋል? ትዕግስት ይፈልጋል፣ ትዕግስት ይፈልጋል። ስለዚህ ባህሪያችንንም ይነግራል ማለት ነው። ማዳመጥ ለማዳመጥ እና ቶሎ ቶሎ ደግሞ ሰዓቶቹ ራሳቸው አሁን ቲክቶክ የአንድ ደቂቃ እስከ አሁን 10 ደቂቃ ድረስ መጥቷል። ዩቲዩብ ደግሞ ልቅ ነው፣ 10 ደቂቃ ማነው 10 ሰዓትም ሊሄድ ይችላል። የመጨረሻ ትልቁ ገደብ ቲክቶክ እና ዩቲዩብ ላይ ያለው ያየት 18 ሰዓት አይቻሉ። ዩቲዩብ ላይ በጣም ረጅም ነው። ይሄ ክላሲካል ማን ያደርጉ አንዳንድ የሚሰሯቸው ነገሮች አሉ። ከዛ ውጪ ግን መጽሐፍ ቅዱስንም ራሱ ተረጋግቶ ቁጭ ብሎ አለማዳመጥ መንፈሳዊ ነገር ላይ ሲሆን የመያዝ ነገር አለ እና ትውልዱ አዳዲስ ኢንፎርሜሽን ስለሚሰጠው አልጠግብ ብሎ ሁልጊዜ አዳዲስ ነገር ስለሚሰማና ሁሌ አዲስ ነገር ስለሚፈልግ የሆነ ይሄኛውን የተለመደውን ነገር የሚተወው ወይስ የተንዛዛ ነገር ስለማይወድ ነው? ጥሩ ነገር ሆኖ እኔ ራሱ እያስተማርኩኝ ጥሩ ነገር ሆኖ ረጅም ሲሆን መምህር አረዘምከው ይላሉ። አጭር ሲሆን ግን ደግሞ ረጅም የለመዱ ደግሞ ዛሬ ደግሞ ምን አሳጠርከው ይላሉ። እና የሰው ፍላጎት ይለያያል። እስቲ ወደ ቀጣዩ ሀሳብ ለመጣና ሰርች ደግሞ የሚባል ነገር አለ። ቶሎ ብሎ ገብቶ ስም ሰጥቶ ሰርች አድርጎ የሚፈልጉትን ነገር ይሰጣል። በተለይ ዩቲዩብ አሁን እኛ ክሮም ውስጥ ገብተን ጎግል ውስጥ ገብተን ሁሉ ነገር ይሰጠናል። ዩቲዩብ ላይ ልክ እንደዚሁ ማንኛውም ነገር ተጭኗል ነው የሚባለው። እና ያልተጫነ በጣም ጥቂት ነው፣ የሆነ ትንሽ ጥቂት በ10% ማምን ነው። ሁሉም ነገር አለ ተብሎ ይታመናል። ዩቲዩብ ላይ አለ እውነት? መጽሐፍት ላይ የምናገኘውን ያክል እንዳሉት ማያነብ ሰው በራሱ ፍቃድ የታወረ ነው እንደተባለ መጽሐፍ ላይ እንዳለው ዩቲዩብ ላይ አለ ወይስ ዩቲዩብ ላይ እንዳለው መጽሐፍ ላይ? የትኛው ነው በብዛት ዓለምን በደንብ ጠንቅቆ የያዘው? አዎ እንግዲህ አሁን የቴክኖሎጂ አያይዘውን የነጉኝ ይቅርታ ቀሲስ፣ በገና ብዬ ሰርች አልኩ አስታውሳለሁ። ስለ በገና የውጭዎቹን ያመጣልኝ ስለ በገና እኛ ያስቀመጥነው የለም እንትን ላይ ማብሪያ እንትን ገጽ ላይ አላስቀመጥንም። እና በገና ተብሎ ሲባል ኢትዮጵያዊነትን የሚገልጽ ወይ የሆነ በደንብ የተብራራ ነገር አላገኘውም። ሌላም ነገር ላይ የሆነ አንድ ሀሳብ ሳመጣ ነጮች ወይ የሆኑ ሰዎች ወይ የሆነ ተራ ሰው አንድ ጊዜ የሆነ ጊዜ የተረከውን ነገር ያመጣዋል። ሪኔም ስለሆነ ያ ነው። እና ምንድን ነው ስራዬ ተብሎ በትክክል ተመዝግቦ የተቀመጠ ነገር አለ ወይ? በጣም አሁን በእኛ በኢትዮጵያ ቤተክርስቲያን ከመጣን ቴክኖሎጂውን ተጠቅመን ኢትዮጵያ ቤተክርስቲያን ያላትን ትውፊት፣ ባህል፣ ስርዓት፣ ቅዱሳት መጽሐፍት
ትርጓሜዎችን በተመለከተ ሁሉም ዩቲዩብ ላይ አለ ማለት አንችልም። አዎ ጉግል ላይ ሁሉም አናገኝም። እንደውም ብናገኛቸውም አዲስ የተደረጉ ሊሆን ይችላል። አሁን በቅርብ የምላምስ ማህበረን አዳፊ ሆነ ሰው ኢንተርቪው እየተደረጉ ነበርና እዛ ላይ ተሰራ ምን ተመልክቻለሁ፣ መጽሐፍ ቅዱስ የኢትዮጵያ ቤተክርስቲያን የሆነ መጽሐፍ ቅዱስ አፕሊኬሽን የለም ነው የሚሉት። አሁን ያለው አፕሊኬሽን ማን ያዘጋጀው? የውጭዎች ያዘጋጁት። ስለዚህ አሁን ሰው መጽሐፍ ቅዱስ ባይብል ሊይዝ ይችላል፣ ይዞ እዛ ውስጥ አንድ ጽፎ ሰርች ቢል የሆነ ሊያገኝ ይችላል። ግን ያገኘው ሀሳቦች ሁላ ግን ልክ ናቸው ማለት ግን አይደለም። አሁን ቅድም እንዳልከው በገና የሚለውን ፈልገ የምታገኙ አለ። ጎግል ላይ ሁሉም ነገር አልተቀመጠም። በተለይ የኢትዮጵያ ቤተክርስቲያን እንግዲህ ቅድም እንዳልከው 250,000 በላይ መጽሐፍ ያላት ቤተክርስቲያን ደግሞ በጣም የሚደንቀው ቤተክርስቲያኒቱ መጽሐፍ ብቻ ሳይሆን አንዳንዶቹ እዛ በቅዳሴ ሰዓት ላይ የምታያቸው ቅኔ ማህሌት ላይ የሚታዩ ስርዓት አምልኮ ሲፈጸሙ የሚታዩ ነገሮች ያልተጻፉ እጅግ በጣም ብዙ አለ። ስለዚህ ሰው መማር ከፈለገ ጎግል ዩቲዩብ አለ ብሎ እዛ ላይ ብቻ ፎከስ ማድረግ የለበትም። ቴክኖሎጂ መጠቀም ጥሩ ነው፣ አንቃወም። ግን የሚጠቀም ሰው በጥንቃቄ ሆኖ መጠቀም አለበት። አለበለዚያ የማይሆን መረጃም ሊያገኝ ይችላል። ስለዚህ ያ ስለሚሆን ምንድን ነው የሚያስፈልገው ሲባል የምናገኘውን መረጃ በሙሉ ተቀብለን አምነን ከመጓዝ በፊት ሰርች እናደርግ እንችላለን። ካረግን በኋላ የምናገኘው መረጃ ግን የትኛው ተቋም ነው የጻፈው፣ ማን ነው የጻፈው፣ ኢትዮጵያ ቤተክርስቲያን የምታውቀው ተቋም ነው ያን የጻፈው። ለምሳሌ አሁን ማህበረ ቅዱሳን አንድ ተቋም ነው። እነሱ የጻፉ ጽሁፎች አንጻራዊ የተሻለ ሆኖ ልናያቸው እንችላለን። ከሌላው አንጻር ራሱ ማደራጃ መምሪያው ያዘጋጀው ቤተ ክህነቱ ያዘጋጀው እነሱ ጎግሎች ዩቲዩብ የተዘጋጀ ካለ እሱን ማየት እንዳንድ አማራጭ ጥሩ ሊሆን ይችላል። ከዛ ውጭ ግን ዓለም አቀፍ ደረጃ የተጻፈ ነገር በሙሉ ተቀብለን እንጠቀም ካልን ብዙ ነገር ነው የምንሰጠው። እንደውም ያልተጻፈ ብዙ ገና ይቀራል። አሁን ቤተክርስቲያናችን በዚህ ባለንበት ክፍለ ዘመን ላይ የሚጠበቅባት ያሏትን ነገሮች ሁላ ዓለም አቀፍ እንዲሆኑ ለማድረግ ስራ ካልሰራች በስተቀረ ችግር ነው። ስላልሰራም ደግሞ አሁን ብዙ ሰው ጎግል ዩቲዩብ ሲጠቀም ይስታል ማለት ነው። አልተሰራም። ምን የሚል ፕሪንሲፕል አለ በዚህኛው ክፍለ ዘመን ላይ ይሄ ሀገራችን ውስጥ ያሉትን ለምሳሌ ያሬዳዊ ዜማውን ዓለም አቀፋዊ እንዲሁም ማድረግ ኢትዮጵያ ይጠበቅባት። ይህን አድርገናል አላደረግንም? የእኛ እኮ ያሬዳዊ ዜማ እኮ ግብፅ እኮ አታውቀውም። ግብፅ እንግዲህ ኦርቶዶክስ ቸርች ነች፣ አልጠቀምበትም። ህንድም ብንሄድ፣ ሶሪያ ወይም ጋር ብንሄድ ኦርቶዶክሳውያን አይጠቀሙበትም። በራሳቸው ነው የሚሄዱ። ግን የኢትዮጵያ ቤተክርስቲያን ቅዱስ ያሬድ ዜማ ተብሎ ከሰማይ የተቀበለ ብለን የምናምነውን የምንጠቀምበትን ዓለም አቀፋዊ መሆን አልቻለም። እንዲሁ ራሱ ማድረግ ይጠበቃል። እንግዲህ ከዜማው ከምልክቱ ከእያንዳንዱ አስተራር ማለት ነው። ያ አልተደረገም። አሁን ታዲያ ያሬድን በጎግል ላይ ብዙ አናገኘም። በጣም ብዙ ነገሮችን ሰርች አድርጌ አላገኘም። እና አንድ ራሱ የቻለ ፔጅ ኖሮ ኢትዮጵያን በደንብ የድን ተዋህዶን በደንብ የሚገልጽ ምንም ነገር ሲኖር እዛ ውስጥ ሰው ገብቶ የሚፈልገው መረጃ የሚያገኘውን እና ማንኛውም ሰው እኔ በዚህ ጉዳይ ላይ ጥናት አጥንቻለሁ ሲል ደግሞ ወደሚቀጥለው ጥያቄ ስመጣ ሀያ ሲሆን ገምጋሚ አሁን መጽሐፍት ይጻፋሉ። አንድ ጸሐፊ በትንሹ 6 ወር አይደል? በጣም ሄደ ከተባለ ከሁለት ዓመት እስከ 5 ዓመት ድረስ አንድ መጽሐፍ ለመጻፍ ዋጋ ሊከፍል ይችላል። ዩቲዩብ ላይ የሆነ ፕሮግራም ልስራ ብል ሰርች አድርጌ ገብቼ ማዳመጥ፣ ከዛ በኋላ መልሼ ማስተማር ነው ምናልባት የሚቀለው። እዚህ ጋር ግን አንድ ደራሲ ግን መጽሐፍቶቹን ሲጽፍ ተጨንቆ ነው፣ ፊደሎቹን ከኃይል ጋር ነው የሚሰጣቸው እና የሚያውቀውን የራሱን ህይወት እንደገና የማህበረሰቡን እንደገና ደግሞ ያደገበትን ከዛ ደግሞ የዓለምን ሁሉ ነገር ከቶ ነው የሚጽፈው። ያንን ሲጽፈው ሀያሲ እጅ ላይ ወይም ደግሞ መርማሪ ገምጋሚ እጅ ላይ ሲመጣ እሱም አይቶት ይሄን አስተካክል እንደዚህ እንደዚህ አድርግ ብሎት ይታተማል። ታትሞ ከወጣ በኋላ ያ መጽሐፍ ለብዙ ሰዎች እንዲደረስ በጣም ብዙ ዋጋ ይከፈልበታል። እዚህ ጋር ስናየው ደግሞ ምንም አይነት ዋጋ ያስከፍል፣ ስልኩን ከፍቶ ብቻ ዋይፋይ ኦን ማድረግ ብቻ የሚጠቀምበት አድማጩም አንባቢውም የሆነ ሰው። እኔ አሁን ለምሳሌ የመጀመሪያው መጽሐፌን የጻፍኩት በሞባይሌ ነው። የነፍስ ውጋት እንትን ወርድ እዚህ ላይ ስለመጣች እሱ እንዲያደርጌ በእሷ የመጀመሪያው ሙሉን ጽፌ የጨረስኩት። ከዛ በኋላ ግን የዚህን የሞባይል ጥቅም ያገኘሁት እዛ ላይ ነው፣ መጽሐፉ ላይ ነው። ጊዜ ታክሲ ውስጥም ሲሆን የትም ቦታ ሲሆን መጽሐፍ ቻልኩኝ። ያንን መጽሐፍ ግን ለሰዎች እንዲያነቡት ስሰጣቸው ሰው ያለው ስልክ ላይ ነው። ስለዚህ እኔም ራሴ ምን ማድረግ ጀመርኩኝ? እስክሪብቶ እና ወረቀት ይዤ ቁጭ ብዬ በእስክሪብቶ ነው ወረቀት መጽሐፍ። ለምን ይሄን ለመተው እንዲመቸኝ እና ሀሳብ የሆነብኝ ለዚህ ነው።
እና አሁን በሂስ ጉዳይ ላይ እንዲነግሩኝ ነው ፈልገው። በሂስ ጉዳይ ላይ ምንድነው? መጻሕፍቶች እጅግ በጣም ብዙ ሊቃውንት ብዙ ማነው ብዙ ቀጥ ያላቸው ሊቃውንት አንብበውት ገምግመውት ለህዝብ ተደራሽነት ያደርጋሉ። እዚህ ውስጥ ያለው ደግሞ እውነትም ይሁን ሸትም ይሁን ቶሎ ተደራሽ ይሆናል። ሞር ግን ትውልድ በትክክል የሚያነሰው የትኛው መረጃ ነው? መጽሐፍ ነው ወይስ ሞባይል ነው? የታወቀ ነው። ማንም ሰው መጽሐፍ ነው የሚለው ወይም ደግሞ አይ ይሄ እኮ ፍጥነት ስላለው እንጂ እኮ ውሸት ይበዛበታል ይላል። ግን ከትምህርት አንጻር በደንብ አድርገው እንዲነግሩኝ ስለፈለኩኝ ነው። መልሱን እያወቅ ነው ተጨማሪ ማብራሪያ ነው የምፈልገው ማለት ነው። በጣም ጥሩ። እንግዲህ ቅድም እንዳነሳነው ቤተክርስቲያናችን ስራዎቿ በሙሉ ጉግል ላይ ነው ትልቁ ምታያልንበት። ከዛ እንደው ጉግል ላይ እንኳን አሉ ብለን የምንፈልጋቸውም ካሉ የማንን ማንበብ አለብን ራሱ የሚለው ግና ፈርዘር ጥናት ይፈልጋል። ከዛ ቀጥሎ ካገኘንም በኋላ ደግሞ ራሱ የሆነ ጽሑፍ እንኳን ብናገኝ ጉግል ላይ ያንን ወስደን በቀጥታ ለመቀበል ቅድም እንዳነሳሁት ይከብዳል እና ሌላ እንደገና ማየት ማገናዘብ ጊዜ መውሰድ ያስፈልጋል። መጽሐፍ ቅዱስ ላይ ይሁን ቅዱሳት መጽሐፍት ላይ ወይም የዩቲዩብ ይሁን በሚሰማ በሚነበብ በሚታይ ነገር ቢሆን ሰው እንትን ሲል አንዱም ያስፈልገዋል። እንደው ያገኘውን ሁላ ከመቀበሉ በፊት ይዞት ማጣራት መመርመር ያስፈልገዋል። ያን ተቀብሎ ለዩቲዩብ እንዲሰራበት አያስፈልግም። መመርመር፣ ማጥናት፣ ማየት፣ ሊቃውንቱ መጠየቅ፣ ተጨማሪ በዛ የተጻፉ ጽሁፎችን ማገናዘብ መፈለግ ከዛ እንዲህ ደግሞ ካረገ በኋላ ቀጥሎ ራሱ ሊቃውንት መምህራንን እንደው በቃ በትክክል በአካል አግኝቶ ማናገርም ያስፈልጋል። ስለዚህ በዩቲዩብም ይሁን በመጽሐፍ ቅዱስ ጉዳይ ላይ ይሄ ያስፈልግ። መጽሐፍም ቢሆን እኮ አንድ ሰው ሲያነብ ያነበበ አንድ መጽሐፍ ካነበበ ያንን አንብቦ እኮ አምኖ መቀበል የለበት እንኳ አንድ መጽሐፍ አንብቦ እንደውም እንዳቆን ያረጋል አበጋዝ ይላል። እንግዲህ ያረጋል አበጋዝ መድሎተ ጽድቅ የሚለው መጽሐፍ ሲጽፍ በጣም ጊዜ ፈጅቶበታል። ግን እንደው በመጽሐፍ መልክ ያስቀምጡ ስድስት ወር አካባቢ በላይ እንደፈጀበት በቅርብ ሰምቻለሁ። ይገርም ነው። ቁጥር አንዱ ነው የመጀመሪያው ነው የምናገር። ሌሎችም እንደዚህ ሊስፈትባቸው ግን አንዱ ከስድስት ወር በላይ እንደፈጀበት ይናገራል። ይሄ ማለት ግን አስቀድሞ ግን በጣም ብዙ ድካም ልፋት የኢትዮጵያ ቤተክርስቲያን ቅዱሳት መጽሐፍት መመልከት በግዙ በአማርኛው ያልተጻፈውን አልፎ ደግሞ የውጭዎችን መጽሐፍትም ራሱ ማንበብ እንግዲህ ኦርቶዶክሳዊያን ሊቃውንት የጻፉትን እስከ ስድስተኛ መቶ ክፍለ ዘመን ድረስ የተጻፉ መጽሐፍቶችን ያን ሁላ ማየት፣ ማንበብ፣ ማጥናት፣ መመርመር በጣም ያስፈልጋል። ያ ሁላ ከደከመ በኋላ ነው እኮ እንግዲህ ወደ ጽሁፍ ለመምጣት ያ ጊዜ ፈጀ የሚባለው። አስቀድሞ ግን በጣም ብዙ ድካም አለ፣ ብዙ ድካም አለ። ስለዚህ ምን ይፈልጋል ማለት ነው? ድካሞች እንዳሉ መታወቅ አለበት። ስለዚህ ያገኘነው ሁላ ፐብሊክ ማድረግ የለበት ማስታወቅ የለብንም። በዩቲዩብም ይሁን በጎግልም ይሁን በመጽሐፍት የምናገኘውን መመርመር አለብን። አንድ መጽሐፍ ያነበበን ሰው ፍራው ይባላል። አንድ ቡክ አንድ መጽሐፍ ያነበበ ሰው በቃ ዳንጀረስ ነው የሚባለው፣ አደገኛ ነው። ለምን ሁሌ የሚጠቅሰው እሷን ነው። አንድ መጽሐፍ ራሱ አንብበት ማቆም የለብንም እና ብዙ መጽሐፍትን ማንበብ ያስፈልጋል። በዚሁ አንጻር ታዲያ አንድ ሰው መጽሐፍ ለመጽሐፍ ሲነሳ ስንት መጽሐፍ ሊያነብ ይገባል ብለን ብንነሳ ብዙ መጽሐፍት ማንበብ አለብን። እንደውም ክቡር ዶክተር ከበደ ሚካኤል ተናግሮት የሚባል አለ፣ ከአንድ ጸሐፊ ከመጽሐፉ በፊት ሊያነባቸው የሚገባቸው የመጽሐፎች ብዛት ቁጥር አውቅቶ ዘነጋሁት እንጂ በጣም ብዙ ሺህ መጽሐፍ ማንበብ አለበት ነው። እንደ ቢያንስ 3000 መጽሐፍ ሰው አንብበው ነው ከዛ ለጻፍ ማለት ያለበት ነው። በጣም ከባድ ነው፣ ከባድ ነው። ስለዚህ የሚጽፍ ሰው ምን ያህል እንደሚደክም እንድናስብ ነው የማነሳው። ብዙ መጽሐፍት መመልከት ማየት ይጠበቅበታል። ያ መጽሐፍ ተጠቃሽ ሊሆን ነው፣ ሰው እጅ ሊገባ ነው። ከዛ ሰው እጅ ደግሞ ገባ ማለት ያ ሰው እጅ የገባውን መጽሐፍ ሰው ሲመለከተው ጸሐፊውን አያገኘውም፣ መጽሐፉ ነው እጁ ላይ ያለው። መጽሐፉን ደግሞ ሲያነብ ለአንባቢው ሳይቸገር ማንበብ አለበት። ሲያነበው ጥያቄ ቢፈጠርበት ደውሎ መቼም አይጠይቀውም አይደለ? እዛው ነው ማየት ያለበት። ያን ለማድረግ ሲፈልግ ታዲያ ጸሐፊው እጅግ በጣም ብዙ መጽሐፍትን ያነባል፣ ጊዜ ይወስዳል፣ ይመረምራል፣ ያጠናል። ከዛ የሚጠቀማቸውም አማርኛዎች ለዚህ ዘመን እንዲስማሙ፣ ለወቅቱ ላለው ጀነሬሽን ትውልድ እንዲስማማ አድርጎ መጽሐፍ አለበት። ይህ ሁላ ድካሞች አለበት ጸሐፊ። እሱን አስበን ታዲያ እሺ፣ ጻፈ ከጨረሰ በኋላ እኔ ብቻ ነኝ በጉዳዩ ማቅብለው ደግሞ መናገርም የለበትም። ምክንያቱም ሰው ሲባል አራት ክፍል አለው ይባላል። ይሄ ደካማ ጎን ሰልፍ ሲነሳ አንድ ሰው ደካማ ጎን ነው፣ እሱ የሚያውቀው ደካማ ጎን አለ ይባላል። ሰው ግን የማያውቅለት ደካማ ጎን ወይ ደግሞ እሱ የሚያውቀው ደካማ ጎንም አለ፣ ሰዎች የሚያውቁት ደካማ ጎን አለ። ሶስተኛው ደግሞ እሱም ሰዎችም የሚያውቁት ደካማ ጎን አለ። እንዲህ ስለሚሆን ታዲያ መጽሐፍቱ ምስራቸው ስራዎች ተጣሩ መሆን እንዲችሉ እንዲጣራ ምን ይፈልጋል ከተባለ እሱ ከጨረሰ በኋላ የሚችለውን እሱ ያላየው
ነገር ስለሚኖር ሌላ ሰው እንዳይለት ማድረግ አለበት። እና ደግሞ ሲያይ የሰው እይታ ለምሳሌ አሁን ስናገር እንዴት እንደምናገር እና አይታየኝ ማለት ነው። ፊቴም እንደምን እኔ አላየውም፣ አንተ ግን ታየዋለህ። እኔ ግን አይታየኝም። ስለዚህ አንተ እኮ ስትናገር እንዴት አደርጋለሁ ብትለኝ መቀበል አለብኝ። እኔ ስለማላየው ማለት ነው የሚታየውን ነው የምናገር። አንተ የሚታይ ስለዚህ አንተ የምታየው እኔ የማላየው ነገር አለኝ ማለት ነው። በፊዚካል ቦዲም በሰውነታችን የሚሆን ከዛ ስጽፍም ስናገርም እዛ ውስጥ የሆነ እኔ ያላየሁት አንተ ደግሞ ልታየው ትችላለህ። ሌላ ሰው ማየት አለበት የሚለውን ከማየት አንጻር ነው። ስለዚህ ታዲያ ማንም ጸሐፊ በእኛ ዘመን አሁን ተነስቶ ይጽፋል። በተለይ ቤተክርስቲያን መጽሐፍቶችን ብዙ ሰዎች እየጻፉ ነው። ጥሩ ነው መጽሐፉ፣ ግን ከጻፉ በኋላ ሌላ ሰው እንዳይላቸው ማድረግ ያስፈልጋል። ሌላ ሰው ደግሞ ማን ነው ሲባል በጉዳዩ ላይ ማስተርስ ያደረገ ባለሙያ የሆነ ሰው አለ። አሁን ለምሳሌ የአዲስ ኪዳን ላይ ሰው መጽሐፍ ቢጽፍ በአዲስ ኪዳን ጉዳይ ላይ በቤተክርስቲያን ትምህርት ተጠያቂ የሚባል ሰው አለ። መጋቢ አዲስ የሆነ በትክክል ባብለ ትምህርት ቤት 5 ዓመት ቆይቶ በስልሳ የተማረ ሰው መሆን አለበት። ስሙ ሳያዘ ብቻ አይደለም፣ በትክክል የተማረ ሰው መሆን አለበት እና የአዲስ ኪዳን መጽሐፍትን የሚመረምር በጻፍናቸው ርዕሰ ጉዳዮች ላይ በጉዳዩ ላይ ያጠኑ የመረመሩ ሰዎች ይኖራሉ። ለእኛ ሰዎች ሰጥቶ ማሳየት ያስፈልጋል። እንደ ቤተክርስቲያን ደግሞ ካየነው በጣም ሊሰራ የሚገባው አንድ ስራ ይሄ ነው። ሊቃውንቱ ጉባኤ አለን። ሊቃውንቱ ጉባኤ መጽሐፎችን ተመልክቶ እሱ አይቶ አርሞ መፍቀድ አለበት እንጂ አንድ ገዳም፣ አንድ ደብር፣ አንድ ግለሰብ ብቻ ሲያደርገው የሚፈጠር ስህተት አለ እና ብዙ መጽሐፍቶች በዚህ መልኩ የተበላሹ አሉ። ማለት አንድ ሰው ሰርቷቸው ክፍተት የሚፈጠርበት ቤተክርስቲያኒቱን የሚያስወቅስ ቤተክርስቲያኑ ማትለውን አስተምሮ አቋም የሚናገሩ መጽሐፍቶች እናያለን። ይሄ ደግሞ ምንድነው ሂስ የሚያደርግ ከወጣ በኋላ እንደገና ሰብስቦ እንዲህ ያሉ መጽሐፎች አሉ። ያ እንዳይሆን ታዲያ ጸሐፊም ሪስፖንሲብል አለበት፣ ኃላፊነት መውሰድ አለበት። ከዛ ቀጥሎ ደግሞ አንባቢም ደግሞ ኃላፊነት ወስዶ ማንበብ መቻል አለበት። በኃላፊነት የሚያነበው ሲያነበው እየመረመረ እያጠና እያየ ጥያቄ እንኳን ቢነሳበት ፖይንት አድርጎ ጽፎ ይዞ ከዛ የሚመረመርበት እንዲህ ያል መሄድ ካልቻለ በስተቀር በመጽሐፍት ብዙ ሰዎች እንደሚጠቀሙት ሁላ የሚጠፋም ይኖራል። አብሮ ግን ደግሞ የእኛ ዘመን ደግሞ አሁን ጎግሉ፣ ዩቲዩብ፣ ፌስቡክ ሰው ብዙ ጊዜ እዛ ስለሚያሳልፍ ከዛም እናገኛቸው መረጃዎች ቅርብ ናቸው። ለመጽሐፍ አንተ አሁን ቅድም ብላል መጽሐፍን ስጽፍ የፈጀብህ ጊዜ እኮ አለ፣ የደከምከው ድካም አለ። ግን የአንተ መጽሐፍ ሶፍት ኮፒውን ባገኘው ግን ብዙ አልደክመም። ከአንተ ኮፒ ፔስት እያደረኩኝ ወስጄ አንድ ቦታ ጽፌ የሆነ ቅላል ይችላለን። አንተ ግን ጊዜ ወስደህ በታክሲህም እየተጓዝክ ምን ስጽፍ የቆየበት ጊዜ አለ። ለኔ ግን ሲመጣልኝ ቀር ይለኛል። ስለዚህ ምን ይባላል ፕላጃሪዝም ራሱ ይባላል፣ ነጭ ስርቆት ይባላል። ዝም ብሎ ከአንዱ ወስዶ አንዱ ጋር ማድረግ እና አንባቢዎችም ጸሐፊዎችም በኃላፊነት ሊያነቡ ሊሰሩ ያስፈልጋል። ስለዚህ በመጽሐፍ ቅዱስም ይሁን በቅዱሳት መጽሐፍት በቤተክርስቲያን መንፈሳዊ መጽሐፍቶች የሚሆኑ በሌሎች ስራዎችም ቢሆን የምናገኘው ሀርድ ኮፒ ነው ሶፍት ኮፒ ላይ ጥንቃቄ ማድረግ ያስፈልጋል። ግን በጣም አድካሚ የትኛ ነው ከተባለ በሀርድ ኮፒ በዋናው በመጽሐፍ ላይ እሱ ላይ የሚሰራ ስራ ያደክማል። ወደ ማንበብም ደግሞ እንምጣ ስንል እሱኛው ከበድ ይላል፣ የጎግሉ ግን ቀለል ሲል ቀለል ይላል። ነጮችም ራሳቸው የእኛን መጽሐፍ ተጽፈው ቅድም እንዳሉት አንብበው ታሪካችን፣ ባህላችን፣ ሁሉ ነገራችን አውቀው ጽፈው በተለይ በአዲስ አበባ ዩኒቨርሲቲ እኔ አንድ ተማሪ ጋር አውርቼ ነበር እና ጥናታዊ ጽሁፍ የሚባል ነገር አለ፣ መመረቂያ ጽሁፍ እና ነጮች እንደመጡ የትኛው ሀገር ዩኒቨርሲቲ መምህር የሚሆን ተማሪ ገብቶ ጥናታዊ ጽሁፍ ወይም መመረቂያ ጽሁፍ ነው የሚያየው። እና የሶሺዮሎጂ የሚባሉ ነገሮች እንደዚህ ትምህርቶች አሉ አይደለም? እርሱም በዚህ ጉዳይ ላይ እንትን ብለዋል። ኢትዮጵያን በደንብ አድርገው ፈትፍተው ካወቋት በኋላ የሚጽፉት መጽሐፍ ግን እኛ ኢትዮጵያን በምናይበት መነጽር አይደለም፣ ልዩነት የሚፈጥሩ ነገሮችን ያንን መጽሐፍ ሰው ካነበበ በኋላ ጀጅ እንዲያደርግ እንዲዳኝ የሚያደርጉ እንጂ እኛ እኔ አሁን ለምሳሌ ተጠንቅቄ ነው ደካማ ጎን ጉድለት ምናምን ቢኖርም በአስተምህሮ አስተዳደር በምናምን ላይ በቤተ ክርስቲያን የሚሆን በአገራዊ ጉዳይ ላይ ሞር በማውጣቴ ምን ይጠቀማል የትውልድ ስለዚህ ይሄ ይቅር ብዬ ትቼው የሚጠቅም ነገር ብቻ አወጣለሁ። እነሱ ግን በቃ ፊት ለፊት ነው የሚያወጡት እና ዛሬ ላለው የብሔርም ሆነ የማንኛውም አይነት ግጭት ችግር የለውም የነጮች ሳንሱር ያልተደረገ መጽሐፍ ተደርጎ ማምጣት ነው ብሎ ያስባሉ። እውነት ነው። በጣም በልምዱም ከነሳ ነው ኢትዮጵያ ውስጥ አሁን የምናየው መለያየት፣ በዘርም በጎሳም በቋንቋም በእምነትም መለያየት በጣም ካጠና ነው። ታሪክ ጸሐፊዎች እንደተናገሩት 1888 ከአድዋው የሚጀምር ጉዳይ አለ። ጣሊያን ተሸንፎ ከኢትዮጵያ
ከሄደ 1888 ላይ በአድዋ ከዛ ከአርባ ዓመት በኋላ 1928 ደግሞ ድጋሚ መጣ እና አምስት ዓመት ነው የቆየው ተሸንፎ ሄደ። ስለዚህ ኢትዮጵያን ማሸነፍ የሚቻለው እንዴት ነው ሲባል በጦርነት እንደማይቻል አረጋግጠዋል። ስለዚህ ምንድን ነው የተፈለገው? በመጽሐፍቶቹ መምጣት ነው። በኢትዮጵያ መጽሐፍቶች ላይ ስርዋጽ በማስገባት ህዝቡ እርስ በርስ ያለውን ፍቅር፣ አንድነት፣ መተሳሰብ፣ የሃይማኖት መከባበሩን እዛ ውስጥ ያለው ነገር በማጥፋት ያ እንዴት ይምጣ ሲባል ታዲያ ጥናታዊ ጽሁፎች የተሰሩት እና በውጭ መጽሐፎች ብዙ ተጽፈዋል በዚህ ጉዳይ። አሁን ታውቃለህ ኢትዮጵያውያን እንዲህ አድርገው ስለዋቸዋል ይባላል። እነኚህ የፈረንጆቹ ጸሐፊዎች ሰው የሚበሉ ሰዎች ብለው ኢትዮጵያን ስለዋል። ምን አይተው ይባላል? ኢትዮጵያ መጡ ሲያዩ ስጋ ቤት አይተዋል። ስጋ ቤት ሲያዩ ስጋ እንዲህ ሲያዩ እንዴ ይሄ ስጋ የሰው ስጋ ነው ብለው አሰቡ። ግን ኢትዮጵያ ታሪክ እንደጋ ለምድረው ጥሬ ስጋ ማለት የጀመረ ነው ሲባል በእግረኛ ዛ የሚጠረገው በዛ ጥሬ ስጋ ማለት ተጀመረ ነው ታሪካችን። ግን ጥሬ ስጋ ስንበላ ደግሞ እንደውም ኢትዮጵያውያን የምንበላውና የማንበላው በጣም እኮ እንጸየፋለን። ባል መርጠን ነው የምንበላው፣ አይተን ነው የምንበላው። የሚበላ የማይበላ እንደ ኦሪት ዘፍጥረት መጽሐፋችን ላይ እንደ ዘጸአት መጽሐፍት ላይ እንደተገለጸው የሚበላ የማይበላ የተቀመጠ አለ። እሱን ጠብቀን አሁን እንደውም በጣም የሚደንቀው ኢትዮጵያ ውስጥ እኮ ሙስሊም የሆነ ሰው እንኳን ኢትዮጵያዊ ሙስሊም እኮ እንደ አሳማ ብላ ብትለው እኮ ይገባል፣ አይበላም ነው የሚለው። ሐራም ነው የሚለው። ለምን ግን የኢትዮጵያ ሙስሊም ኢትዮጵያዊ ሆኖ ስለኖረ የኦሪቱ ስርዓት እንደዛ ስለሚከለክል ማለት ነው። እንደዚህ ግን በሃይማኖት እኮ እንዲህ የሚል ነገር ኖሮት ላይሆን ይችላል፣ በሀገራችን ባህል ስለሆነ ማለት ነው። እንዲህ ሆኖበት ባለበት ታዲያ ስጋን ስለተመለከቱ ስጋ የሚበሉ ህዝቦች ብለው እስከ መጽሐፍ ደርሰዋል። ለኢትዮጵያ እነሱ ደግሞ የጻፉት ነገር አሁን ኢትዮጵያ ውስጥ ደግሞ ያለው የኛ ችግር አንድ ኢትዮጵያዊ ከሚናገር አንድ ፈረንጅ ከሚናገር ማን ነው የምናምነው? ፈረንጁን ማመን መቀበል ይታያል። ስለዚህ ፈረንጅ የሚለው ነገር ሁላ ልክ ነው የሚል ፐርስፔክቲቭ ፈጠሩብን። እስከ 1928 እኮ እስከ ይሄ ጣሊያን ተሸንፎ ከሄደ በኋላ ስንመለከት ቀስ የሰሩ ምስራ ምንድን ነው? ቅኝ ግዛት ይሰራብን። የቅኝ ግዛት ማለት ነው የአእምሮ ግዛት ማለት ነው። በጥንት አልተቻለ። ስለዚህ በአእምሮ አእምሮ ደግሞ ቢስተካከል አእምሮ ሲባል በንባብ በጽሁፍ ጥናታዊ ጽሁፎች በማዘጋጀት ፔፐር በማሳተም በመመረቅ በዩኒቨርሲቲ። ስለዚህ ዶክተር ፕሮፌሰር ሆኖ ሊመረቅ ይችላል። የት? ሌላ ሀገር። እዛ የሚሰራው ፔፐር ደግሞ ኢትዮጵያን ሰላም የሚያደርግ አልሚያደርግ ላይሆን ይችላል። ስለዚህ አሁን ፈረንጆቹ የሰሩብን ስራ ኮንፍሊክት በሚል ዲፓርትመንት ሁሉ የተመረቁ ሰዎች አሉ። በኮንፍሊክት ሰላም ይመጣል በግጭት እና ራሱን የቻለ አንድ ትምህርት እንትን ሆኗል። አሁን ወደዚህ ስንመጣ ደግሞ እዚህ ውስጥ ሁሉ ነገር ይኸው አንዱን ውሰድ ነው። ይህ ህዝብ ደግሞ ስሜት የሚባል ነገር አለ። ከፊት ለፊት አፍንጫው ስር ነው ስሜት ያለው። አሁን ባለው ሁኔታ ሁሉም የራሱን ወንዝ ነው የሚያስበው እና በጣም ከባድ ያደረገው እዚህ ውስጥ ምን አንዲት የሆነች መጥፎ ኢንፎርሜሽን ብትለቀቅ በአንድ ሰዓት ውስጥ አገር ነው የሚቀጣጠለው። ክፍለ ሀገር ድረስ ሄዶ ቤተ ክርስቲያን እስከ መቃጠል ድረስ የደረሰው በዚህ ነው እና እንዴት ነው ይሄን ነገር መገደብ የሚቻለው? አንድ ሰው አንብቦ እርምጃ እስከመውሰድ እና አዳምጦ በጣም ልዩነት አለው። በሁለቱ መካከል በጣም ትልቅ ዲፍረንስ አለው እና በምንድን ነው የሚገደበው? እስኪ ምናልባት እናጠቃለሁ። እንግዲህ አሁን ቴክኖሎጂ በጣም እየገዛን ስለመጣ ብዙ ሰው ለቴክኖሎጂ ቅርብ ሆኗል። በተለይ ዋይፋይም በጣም አክሰሱ በደንብ እየጨመረ ነው፣ ሰው ጋር በደንብ ሰው እያገኘ ነው እና ከመጽሐፍቱ ይልቅ ወደ ፌስቡኩ፣ ወደ ጎግሉ፣ ወደ ዩቲዩቡ ይሄ ድሉ እየሰፋ ነው። ስለዚህ እዛ ደግሞ አብዛኛው የሚገኙ መረጃዎች እንግዲህ ሁሉንም ማለት ቢከብደንም ጥሩ ላይሆኑ ይችላሉ። ቅጥረኛ ሆኖ እኮ ተቀጥሮ እኮ ሀገሪቱ የሚያበጣብጡ ሰዎች እኮ ይኖራሉ። እነኚህ ስራቸው ነው። አሁን ታዲያ የኛ ህዝብ ከኔ ጀምሮ እንግዲህ ማስተዋል ያለብን የምናገኘውን ነገር የምናነበውን የምንሰማውን ነገር ከመናገራችንም ይሄ ላይክም ሼርም ከማድረግ በፊት ከመናገርም በፊት እንደሰማን ማየት፣ ማጣራት፣ መመርመር፣ ጊዜ መውሰድ ያስፈልጋል። አሁን መገደብ የሚቻለው ሁሉም ሰው መረጋጋት የሚችልበት ከስሜት ወጥቶ ተረጋግቶ ቀስ ብሎ ጉዳዮች ማየት የሚልበትን መንገድ ከተፈጠረ መስተካከል ይመጣል። አንዱ መንገድ ማለት ነው ከስሜት መውጣት ነው። እስቲ ቆይ ይደር ይባላል፣ እስቲ ቆይ ይዋል ይባላል። አሁን ባልና ሚስት ግጭት ሲፈጠር እኮ መካከላቸው እኮ በጣም ሲከርም ነው የሚሻለው። እስቲ ቆይ እስቲ ይደር አንድ የው ተወት ሲያደርገው ይቀንሳል እንጂ እሷ መሳት ሰጥተው እሱ መሳት ሲሆን ያ ቤት እኮ ይጠፋል። ማይሆን ውሳኔ ውስጥ ይገባል። ስለዚህ የሚሻለው ምንድን ነው? አንዱ እሳት ሲሆን ሌላ ውሃ፣ አንዱ ደግሞ እሳት ሲሆን ያኛው ደግሞ ውሃ ሆኖ እንዲህ ሆኖ ጉዳዩን ቀዝቀዝ ማድረግ መረጋጋት። አሁን ዘመናችን በጣም ከባድ የሆነብን
ዘመን ሲባል ዘመን ጥሩ ነው። ግን የመጣበት ቴክኖሎጂ፣ ፖለቲካዊ እንቅስቃሴው፣ ኢኮኖሚው እንቅስቃሴው፣ ሀገራዊ ጉዳይ ሲታይ በጣም ጫና እየፈጠረበት ሰው ዲፕሬሽን ውስጥ እየገባ ነው፣ እየተጨነቀ ነው። የሚሰማው የሚያው ነገር በጣም ግራ እያጋባው ነው። ስለዚህ መፍትሄው መረጋጋት ነው። ረጋ ማለት፣ ቀስ ማለት፣ የሰማነውን ሁላ ለመናገር፣ ያየነውን ሁላ በቃ አለማመን፣ ቀስ ማለት። ኮሜንት ሁሉም ውስጥ ገብቶ ኮሜንት አለመስጠት። እንዴ ብዙ ጉዳዮች አሉ እኮ እኛ የማይመለከተኝ ጉዳይ አለ ላይ እችላለሁ፣ ግን አይቼ እንደ መረጃ ነው የምወስደው። ማስረጃ እስካገኝ ድረስ ተው አልቀበልም። ስለዚህ መረጃና ማስረጃን ለይቶ ማወቅ ያስፈልጋል። እና ማስረጃ ያለው ነገር ወደ መቀበል ሰው እንዲመጣ፣ እንዲያጣራ፣ እንዲመረምር። ኢትዮጵያውያን እኮ የሚገርምህ እንግዳ ቤታቸው ሲመጣ ቤት ለእንግዳ ብለው ይቀበላሉ። ግን አንተ ቤት እንግዳው ሲመጣ እንግዲህ የቀድሞውን በገጠሩ አካባቢ ያለው ነው። አንተ ቤት እንግዳ ሲመጣ ከመጣ በኋላ አንድ ሰባት ቀን በደንብ ይቀበላሉ፣ ይከታተሉ፣ ያያሉ። ግን ጠርጥር ከገንፎም አለ ስንጥር የሚል ብሂል ስላለ ይቀበላሉ፣ ያምናሉ፣ ያስተናግዳሉ፣ ግን ይጠረጥራሉ። ያ እንደውም ጥቁር ራስ ገብቷል እዛ ሰፈር ራሱ ይባላል። ምን መሰለህ፣ ይሄ የኢትዮጵያዊነት ነገር ጉዳዩን መመርመር ማየት። ጸጉረ ልውጥ ብለው ስማ፣ ጸጉረ ልውጥም ሰው መጥቷል ይባላል። እርስ በርስ መረጃ የሚለዋወጣሉ። አሁን ታዲያ የዛን ዘመን ነበር መረጃ ልውውጥ፣ እንግዲህ በቡናም ይሁን በእርሻ ቦታም ይሁን በዚህ መረጃ የሚለዋወጡ ነበር። ከዛ ራሱ እንደውም አሁን ዘመናችን ፌስቡክ ምን አለ ሆነ እንጂ እኮ ድሮ የነበረው ምንድነው እረኛ ምን አለ ነው የሚባለው። እረኛ ብዙ ጊዜ መረጃዎችን በማስተላለፍ በመጫወት ምን አለ ነው የሚታወቀው። የመረጃ ምንጩ እረኛ ነበር። እረኞች ምን አሉ ይባላል። እረኞች ምን አሉ ይባላል። አዎ፣ ያንን ተይዞ ነው። ከዛ ነገስታቱ ምንም ሲሉ መረጃ በዛ ነው የሚሰሩት። የህዝቡን ስሜት የሚያገኙት ከእረኝነት። እዛ ጋር የሚገኝ መረጃዎች አሉ ታይቶ። ለዚህ መመርመር ማጥናት ያስፈልጋል። ታዲያ እንደዚህ ከሆነ አሁን ደግሞ እረኛ ማለት ሳይሆን ደግሞ አሁን ፌስቡክ ምን አለ ነው፣ ዩቲዩብ ምን አለ፣ ጎግል ምን አለ፣ ማን ምን አለ የሚል ነው ሰው እያየ ያለው። ታዲያ እሱ እንደ መረጃ እንዲይዘው እና ያስፈልጋል ማጣራት መመርመር የህዝቡን ስሜት ለማወቅም የሆነ አውቆ ይለቁትና ምን ይላል ለማለትም የለቀቁ ኢንፎርሜሽን ሊኖር ስለሚችል፣ ታዲያ እኛ የሚጠበቅብን መረጋጋት ካለምነት ያስፈልጋል። መረጋጋት፣ ቀስ ብሎ ጉዳዮችን ማየት፣ መመርመር ማየት ላይ ሰው ማተኮር አለበት። በጣም ነው የማመሰግነው። እንደ ማጠቃለያ በዛው ጸሎት ይዘጉልናል። ተሻጋሪ የሚሆነው እንደ ዲዩሬቢሊቲ የሚባል ነገር አለ። ብራና ለምሳሌ የቆዳው አይነት ምናምን ለዘመናት ይቆያል። ስዕሉም በእጣን ስለሚታሽ የእጣን ተቀልጦ እኔ አሁን ስዕል ስላለው ቀለሙ ከእጣኑ ጋር ተቀላቅሎ ሲሆን እድሜ ይኖረዋል። 500-600 ዓመት ምናምን ይቆያል። መጽሐፍም ደግሞ የሚቀጥለውን ዘመን እንዲሻገር፣ ሞባይልም የሚቀጥለውን ዘመን እንዲሻገር የሚደረግ ቢሆን በጣም ዋስትና ያለው የትኛው ነው? ተሻጋሪ ዋስትና ይሄ ሰማይ ላይ ነው ያለው፣ እንትን ራዳሩ ደግሞ እጃችን ላይ ነው ያለው እና ምንድን ነው ይሄ እንግዲህ ቴክኖሎጂን ከመጠቀም አንጻር ቴክኖሎጂን መጠቀም አለብን፣ አንቃወምም። ቤተክርስቲያን ለቴክኖሎጂ ተቃውሞ የላትም፣ ቴክኖሎጂን ትጠቀማለች። ግን የምትጠቀመው ቴክኖሎጂን ዋናውን ጉዳይ እስካልነካ፣ ዶግማ ከሆና ትውፊትን እስካልነካ ድረስ እንጠቀማለን። ለምሳሌ መብራት እንጠቀማለን፣ ይኸው ካሜራ እንጠቀማለን፣ ጥሩ ነው። ማይኮች እንጠቀማለን። ቴክኖሎጂ ተጠቅመን ከሃይማኖታዊ እንቅስቃሴያችን አንጻር ችግር እስካልፈጠረብን ድረስ መጠቀም እንችላለን እና ጥሩ ነው። አሁን ለመናገር ቴክኖሎጂ እኔ አሁን እዚህ የምናገረውን ነገር በዓለም አቀፍ ደረጃ ብዙ ሰው ሊሰማው ሊያዩ ይችላል። እኔ እዚህ የተናገርኩት ግን ተቀርጾ ዓለም አቀፍ ጉዳይ ሲሆን ደስ ይላል። በፍጥነት ማንኛውም ፍጥነት ነው። ከዚህ በጣም አስፈላጊነቱ አለው፣ እንጠቀምበታለን። እሱን ይዘን ከማዳረስ አንጻር ጥሩ ነው። እንደ ቆድሮ እኮ መጽሐፍ ቅዱስ እኮ ማግኘቱ በጣም ከባድ ነበር። አሁን ዘመናችን በሀርድ ኮፒ መጥቶልናል፣ በየጊዜው እናገኛለን። እንደውም በዚህ ዘመን እኮ ጥሩ ዘመን ነው። ሰው ላንብብ ቢል ሚዲያ ልከታተል ቢል የተመቸ ዘመን ነው። ዘመኑን ተጠቅመን ግን ምን እናድርግ ከተባለ ዘመኑን ተጠቅመን ትክክለኛ ነገሮች እንዲተላለፉ ማድረግ ላይ እንስራበት እንላለን ከቴክኖሎጂ አንጻር። ከዛ እንግዲህ ቆይታውን ስንመለከት ለመናገር እንዳልከው ነው ጉዳዩን ቴክኖሎጂ የሚከታተለው ዋናው አካል ማን ነው ሲባል በውጭ ነው ያለው። ለውጭዎቹ የሆነ ጊዜ እንደው ዘጋቢ ያደረጉት ነገሮች ሁላ እና አሁን ታዲያ ሰው ምን እየሆነው ከሀርድ ኮፒ ከቅዱሳት መጽሐፍት ካሉን ሽፍት እያደረግን ወደ ሶፍት ኮፒ፣ ወደ ቴክኖሎጂ፣ ወደዛ በጣም ወደ ሙቪስ፣ ወደ ፊልሞች ምናምን ሰው በጣም እየሄደ ነው። እየሄደ በሄደ ቁጥር ግን ሀርድ ኮፒ መጽሐፍቶችን እየተወ ነው የመጣው። ከዛ ቅድም ባለው መንገድ የሆነ ችግር ቢፈጠር በቃ አስተካከለ ዘሮት መጽሐፉ መጽሐፍ ቅዱሱም ምኑም እዚህ ላይ ነው ያለው አለ እዚህ ላይ እንደው ቅድም እንዳለው ደግሞ አለማት ደግሞ ሁሉም ልክ ነው ወይ ጥያቄ ነው። ገና እራሱ መመርመርም አለበት መመርመር አለበት።
አይደለም ሶፍት ኮፒ ዛ ማንንም ሰው እንደፈለገ የሚመለከተ ይቀርና ራሱ ሃርድ ኮፒ ተራፍ ራሱ ነኝ ራሱ መጻፍቶች እኮ መታየት አለበት እኮ አሁን ራሱ መጻፍ ቅዱስ እኮ በብዙ አመት ድካም ነው የሚጻፈው አይደል ከተጻፈ ራሱ እኮ አሁን አዲስ መጻፍ ቅዱስ ለምሳሌ በግዕዝ ይወጣ ወጣ 7000 ተብሎ ይታተማል ለምንድን ነው ያልበዛው ተጠየቀ ሰውየው ለምን ያልበዛ ሲባሉ ዲቃውንቱ ጋር ደረሰና ዲቃውንቱ ተመልክተውት አስተያየት ይስጡበት ከዛስ አስር ከተሰጠ በኋላ አስተካክለን ነው ለህዝቡ እናዳረሰው ምን ተነቃቄ አስራር አላችሁ የዛፍንስ ማህበር ላይ ማለት ነው ጥሩ ነው 7000 ለምን ሆነ ዲቃውንቱ ደርሶ ኮሜንት እንዲያደርጉ አስተያየቱበት እንዲስተካከል በዚህ ወራ ካዲ አፕሊኬሽኖቻችን አሁን መጻፍ አፕሊኬሽን እንመለከት ኦርቶዶክስ ተዋሕዶ ቤተክርስቲያን መጻፍ አፕሊኬሽን አለ ብትል የለም አልተሰራ የተሰራ ደግሞ ካየን ለቢዝነስ ፐርፐስ ነው ያ ስለሚሆን ምን መደረግ አለበት አምባሳደር አይደለም የሆነ ሳንቲም ተከፍሎ ምናምን ክፍያለው ከክፍያም ደግሞ አልፎ እዛው ስታውስ የሚተላለፈው መረጃ ራሱ እንዳሴ ማርያም ብለው ቅዳሴ ሊሆን ሌሎች ጉዳዮችም ቢሆኑ ግን ትክክልናቸው እዛው ስታን ራሱ የተርም ሊነሳው የለም ወይ ቃላት ላይ የሆነ ሐሳብ ላይ የሚፈጠረው ሌላ ስትሉ በጣም እየፈጠረ ስለሆነ ሰው ጥንቃቄ ማድረግ አለበት ነው ስፔሻሊ ይሄ ጉግሉን የሚዲያው ላይ መጠንቀቅ አይደለም እሱኛው ለሃርድ ኮፒ እንኳን ጥንቃቄ ያርናረጋለን ይያልኩ ይያረግን ነው እንዲካል ግን የትኛው ነው የተሻለ ከተባለ ግን ለምንናገር ሃርድ ኮፒ የተሻለ አዎ እጃችን ላይ ይዘን ምን እናደርጋለን ወይ ግድ መልመድ አለብን ቢያስባለሁ በሶፍት ኮፒ ማንበብ PDFዎችን ማንበብ እንደ ሁለተኛ አማራጭ ማለት አይደለም ማለት ላይንም ጥሩ አይደለም እኮ ያሁን ላይት አለው የሚፈጥርብህ ነገር በራስ ላይ እኮ አለው ስታነብ ማለት ብዙ ጊዜ ስልክ ላይ የሚቀመጡ ልጆች እኮ አሁን ጆሮ በጆሮቸው የሚሰሙት ባይናቸው በሚያዩት ነገር ላይት ስላለው የሚፈጥረው አደጋ ማለት ራስ ብዙ አደጋ ይፈጥራል ያ ስላለ ከዛ አንፃር ሃርድ ኮፒው ግን ያን ያህል የተለየ ጉዳት አይፈጥርብንም ጥሩ ነው ከዛ ከቆይታ አንፃር ካሰብነው በጣም የተሻለ ነው እንግዲህ አንፃራዊ ነው እንጂ ሃርድ ኮፒም እኮ የመጥፋት ጉዳይ ይኖረዋል እንደውም የብራናው ስናሳም ብራናው አሁን ኢትዮጵያ ቤተክርስቲያን እንግዲህ ስንት ፍየል እንደምጨርስ እኮ እንግዲህ አሁን ዲቃውንት ሲሰው ብራሽ አዘጋጁ በጣም ብዙ ፍየሎችን ተብሎ ቆዳው ተዘጋጅቶ ለስልሶ የሚያስፈልገው ቀለም ተዘጋጅቶ እዚያው ለተጽፎ እንዲህ ሲሆን ድካም አለው ግን ብዙ አመት ይቆያል የሆነ መጻፈይ ነው ከደነቀው ይለ ባለማቀፍ ደረጃ በኢትዮጵያ ፍላቆይቻቸው እስካሁን ድረስ ማለት ነው ያ ስለሆነ የተሻለ የሚባለው ምን ይባላል በዘ ኦልደስት ኢዝ ዘ ቤስት ይባላል ጀድሮ የተሻለ ነው ሁልጊዜ ይሻላል ማንኛውም ወይ የተሻለ አሁን እኛ ፓወሩ ጠፍቶን ያሁን ይሄን ባትሪ ቢያልቅብኝ አለቀ በቃ እዚህ ጋር ግን ፓወሩ እዚህ ጋር ምንም የሚጠፋ ነገር የለም በፈለኩት ሰዓት ገልጫ ነው በኋላ እኔ በጣም ከገረመኝ ነገር ውስጥ ይሄ ነው ባትሪ አለቀ አንድ ጊዜ ያነበብኩኝ በጣም የተናደድኩት ቻርጀር አለሽ በየካፌው የገባሁኝ ያንን ነገር ለመጨረስ እኮ ነው ተቸግሬ በገዛ ንብረቴ ማለት ነው እና በጣም ነፃነት አለው ይሄ በጣም አለው በጣም የተሻለ ነው አትኩ የተሻለ ነው እና ወደዚህኛው ልንመጣ ያስፈልጋል ያኛውን ሲቸግር ጤፍ ብድር እንደሚባለው እንደው ሲቸግር እንድቸገር ነው ወደዛ ሰው ነባብ መሄድ ያለበት እንጂ አንደኛ ምርጫችን ሃርድ ኮፒ ነው ከዛ ቀጥሎ ደግሞ ራሱ ቀጥሎ ደግሞ በሃርድ ኮፒም ደግሞ በጣም ዲፔንደንት ነው ወኔ የለብንም አሁን መጽሐፍ ቅዱስ ባለማቀፍ ደረጃ ቢጠፋ ታውቃለህ የኢትዮጵያ ቤተክርስቲያን ሊቃውንት ሊጽፉት እንደሚችሉ አይደል እንዳዲስ ይጽፉታል እንዳይጽፉታል እንዳዲስ ምክንያቱም ይሄ ንባቡን መስጢሩን ትርጓሜውን በቃላቸው ይዘውታል ስለዚህ ቢጠፋ እንኳን ከሰሶ ሊቃውንቱ እንዳዲስ እንደማይጽፉታል ካርድ ኮፒም ደግሞ ስላየው ነው አዎ ከፍ ስንል ወደኛ ማምጣት አለብን ግን እንደነ ሁሉ ሐሳቡ አሁን እንግዲህ ጎግልም ይሁን መጽሐፍ ቅዱስም ይሁን ቅዱሳት መጻሕፍትም ይሁን መጻሕፍቶችም ይሁኑ እኛ ምን እንጠቀምባቸው ናቸው እኛ እንድንጠቀምበት ነው የሚፈልገው እኛ ጋር መያዝ አለብን ከኛ ደግሞ ከመያዝም ደግሞ ከማወቅም ደግሞ አልፈን ወደ ህይወት እንድንመጣባቸው ነው የሚፈልገው እንዴ ያ ከእግዚአብሔር ጋር ምን እንገናኝበት መንገድ መፈጠር አለበት ልቆ ገቡ እሱ ነውና የተሻለው ሃርድ ኮፒ ነው የተሻለው ደግሞ በህይወት መኖር ነው ይያልን ከተፈለገ በመሰረቱ መጽሐፍ ቅዱስም ሆነ ባንኛው መጽሐፍት ቆይ መጣ የሰው ልጅ የመርሳት አቅሙ በጣም እንትን ያለ ስለ ቅዱስ መጽሐፍ ይናገራል ቅዱስ መጽሐፍ ይናገር እዚህ በህገ ልቦና የነበረው የሰው ልጆች የልቦናቸው በቃት ከፍ ያለ ነበር ከዛ ህጋዊት መጣ አይደል ህጋዊት ለምን ህግ ተጻፈው ሲባል ህግ ራሱ የተጻፈው እኮ የሰው ልጅ በተሰጠው በህገ ልቦና ሊመራ ስላልቻለ በህገወጥም ደግሞ እንዲመራ ደግሞ ስላልቻለ ደግሞ እንደገና ህገ ወንጌል መጣለ እና ስናይ የሰው ልጅ ሁኔታው እየቀነሰ እየቀነሰ ነው የሚሄደው ግን
ወደ ኋላ መመለስ ነው ያለብን። ወደ ኋላ መመለስ ወደ መጽሐፍቱ መመለስ፣ ከመጽሐፍቱ ደግሞ አልፎ ወደ ልቦናችን መመለስ፣ ከዛ ወደ እግዚአብሔር መመለስ። ይሄኛው መንገድ በጣም የተሻለ ነው አይደለ? በጎ በጎ ነገሮችን መርጦ ማየት ይጠቅማል። በርግጥ በጣም ነው የሚጠቅመው። በጎ ነገር ሁልጊዜ አይምሮን ንጹህ ለማድረግ ማለት ነው። ግን መጥፎ ነገር ሲመጣ ወደ አይምሯቸው ቆይ ቆሻሻ የሆነ ሀሳብ መጥፎ ነገር ሲመጣ በምንድን ነው ራሱን ማከም የሚቻለው? አሁን ሰው አንብቦ ገልጦ ያነባል። ያስታውሳለሁ አበባ ይሄ መጽሐፍ አልጨረሱትም ጨርሸዋለሁ፣ ግን ሪፍሬሽ ለማድረግ ነው ራሴን ይላሉ። አስታውሳለሁ አሁን የሉም በህይወት እና ይሄ መጽሐፍ እኮ ደጋግሞ ያዩታላቸው አጠገባቸው ያለው ያ ነው። በእርግጥ ብዙ መጽሐፍ ያነበቡ ጽፋት ናቸው። ሌላ መጽሐፍ የቤተ ክርስቲያን መጽሐፍ ነው። ግን መች ተለመደና ከተጉላ ዝምድና ያውቁታላል። እሱን መጽሐፍ ያነቡት ነበር እና መልሰው እሱን አጠገባቸው ሳብ የሚያደርጉት በጣም ወደውት አይደለም፣ ግን በጣም ከሌላ የተሻለ ነው ብሎ ስላሰቡ ነው። እና አንድ ሰው ሁልጊዜ አዳዲስ ነገሮችን ባገኘ ቁጥር አይምሮ እውነት የትክክል ያድጋል ወይስ እየተጎዳ ይመጣል? ጠይቦ ሰለሞን እውቀት በበዛ ቁጥር ችግር እንደሚመጣ ይናገራል። እና እዚህ ውስጥ በጣም በየቀኑ አዳዲስ ነገሮች ሰው ሲመለከት አይምሮ ሰክሮ አለው ትውልዱ። በዚህ ጉዳይ ላይ ቢነግሩ። አዎ አሁን ምንድን ነው የሰው ልጅ አዲስ ነገር ይፈልጋል። እና ይሄም በሚያደርገው ፍለጋ ውስጥ ግን አስቀድሞ ግን በውስጡ የተቀመጠ ግን መልካም ነገር አለ የተተከለብን። በህግ ልቦናችን ሰው ሲባል ሲፈጠር መልካም ነገር በውስጡ ተቀምጧል። ሕግጋተ እግዚአብሔር እኮ በመጽሐፍት ከመጻፋቸው በፊት በህግ ልቦና እኮ ይታወቃል። እና በልባቸው የተቀመጠ መልካም የሆነ ሕግ አለ። ግን ደግሞ የሚገጥመን ደግሞ ክፉ ነገሮች ደግሞ አሉ። አሁን ክፋትም አለ ደግነትም አለ። ሰው ልጅ አሁን አእምሮ ምንድን ነው ተግሃስ ምኩ ወግበር ሰናይ ይላል። ከክፉ ሽሽ መልካምንም አድርግ። እዚህ አሁን ሰው ሲሆን ሁለቱም ነገሮች ይመጣሉ፣ ክፋትም ይመጣል ደግነትም አለ። ስለዚህ ቅድም ባልሳነው መንገድ ከውጭ የሚመጡ እውቀቶች ክፉም ሊመጣ ይችላል ደግም ሊመጣ ይችላል። ወሳኙ ማንደው ግን ሰውየው ነው። አሁን ሁለት ጆሮ ለምትሰጠ ሲባል እኮ ብዙ እንድሰማበት ነው። ከዛ አፍ ለማን ተሰጠ? አንድ እንድትናገር፣ ግን ሁለት እንድሰማ፣ ሁለት አይን ለምን በደንብ ማየት እንድትችል እንዲተብሎ ይነገራል። ተፈጥሯችንም ይነግራል። ብዙ ጉዳዮችን ልንሰማ ልናይ እንችላለን። ግን አይምሮ ተሰጥቶናል፣ ይሄ ልቦና አለን። እሱ ምን ያደርጋል? መልካምን ከክፉ መለየት ይችላል። ልባችን ውስጥም የተቀመጠ ደግሞ ህግ አለ። ሰው ሲሰርቅ አትሰረቅ ተው የሚለው ማለት ነው፣ ህሊና ማለት ነው። ያ ስላለ እሱን ከማየት አጸር ሰው ወደዛ መምጣት የሚችልበት መንገድ ማስተዋል ቢቻል። ከዛ ክፉ ነገር ግን ይቀርበናል፣ ይመጣል፣ ይጠጋል። እኛ ግን ኖ ማለት ይችላል። ይሄ ነፃ ፈቃድ አለ፣ ፍሪ ዊል የሚል ያ የለውም ነው ትውልዱ። አሁን ይመጣል፣ ያየዋል፣ አይቶ ጨርሶ ነው ከዛ ወደ እንዲህ ስክሮል የሚያደርገው። እና ምንድን ነው ከደስ አልፈልግም ብሎ የሚተው የለም። አይቶ ነው ስክሮል የሚያደርገው። ያ ደግሞ ይከማቻል። እንዴት ነው የሚጸዳ እኮ አሁን ምንድን ነው የሚያስፈልገው? መጀመሪያ በእኛ ቤተክርስቲያን አሁን በነበረው የአብነት ትምህርቱ አካሄድ እንግዲህ የኔታ ጋር ተምራ ነበር ልጆች ሆነን፣ ይሄ ፊደል መለየት እዛ ጋ ጥበብ፣ መጀመሪያ እግዚአብሔር መፍራት ነው። እሱ ነበር የነበረው የማስተማር መንገዱ። እና እግዚአብሔርን ፈርተን ነው ከዛ ወደ ኤቢሲዲ የምንሄደው፣ ወደዛ እንዲኬር ነው የነበረው። አሁን ግን አሁን ምን ሆኗል? የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለው ብዙ የለንም። ኬጂ ትምህርት ስታይ ድሮ ሀሎቱ ለእግዚአብሔር ነው፣ አሁን ግን ኤ ፎር አፕል ነው። አሁን እንደዚህ ሆኖ የመጣ ሰው ምን ይፈልጋል ሲባል ቃል ያ ነገር ይፈልጋል፣ የሚያዝናናው ነገር ይፈልጋል። እንዲህ ያ ነው የሚሄደው። ስለዚህ እንዲህ ሆኖ በአእምሮ ውስጥ ከተቀመጠበት የሚፈልገው ጠንከራ ያለው ነገር፣ ወደኋላ የሚመልሰው ነገር ብዙ አይፈልግም። እና አስቀድመን እኛ ውስጣችን ሊቀመጥ የሚገባው መልካሙ ነገር ተቀምጧል፣ አለ በልባችን ውስጥ አለ። እሱን ግን ምን አደረገው? ይሄ አመድ እንጨት ምናምን ሸፋፈነ። ውስጥ እኮ እሳት እኮ አለ። እና ምን ማድረግ አለብን? አሁን ይሄ አመዱን በገጠር ታውቅ የለ ይሄ ማዳፈን ይባላል። ማዳፈን፣ ከዛ እንጨቱ ከላይ ሲነሳ አመዱ ሲነሳ ወይ ውስጥ ያሉት ይወጣል። ስለዚህ መልካምነታችን እኛ ውስጥ አለ፣ ግን ይሄ በሚታየው በምንሰማው ነገር ግን ማድርጎታል። አዳፈን አዳፈን ነው ያለው። እና ሰው ምን ማድረግ አለበት? ወደ ልቦናው መመለስ አለበት። በሚሰማው በማየው ነገር ሁላ መረበሽ አለበት። አንድ ሰው ጠዋት ተነስቶ እኮ ስልኩን ሲከፍት ነገር ካየ ምን ማለት ነው? ደሆል ላይ ቀኑ ሙሉ እኮ የሚያስበው እሱ ነው። ባየው ኔጌቲቭ ወይም ፖዚቲቭ ነገር ማለት ነው። እና ምን ማድረግ አለብን? ሰዎች ጅመሪያ አእምሯችንን ማስቀደም ያለብን ለጸሎት
ለቅዱሳት መጽሐፍት ንባብ ቀድሚያ ሰጠው አንደኛ። እንደዚህ ካረከ በኋላ ፌስቡክም ገባ ጎግልም ገባ የትም እይ ምንም እይ በመንደር ተጓዘም ስራ ቦታም ይሄድ ቀድሞ ሀይብሮ ውስጥ የተቀመጠው መንፈሳዊ ነገር ስለሆነ የሚመጣውን ሌላውን ኔጌቲቭ ኢነርጂ መጥፎውን ነገር መቃወም የምትችልበትን ኃይል መርጦ ለይቶ መርጦ ነው የሚያመጣው። ይቻላል ሲመጣም ይሄ ልክ አይደለም ብሎ የሚለይበትን አይምሮ ይሰጠዋል። አይምሮ አለው እዛ ላይ ደግሞ ምንም አይምሮ ብቻውን በቂ አይደለም። ምን ይፈልጋል? አይምሯችንን ለመንፈስ ቅዱስ ለእግዚአብሔር ማስገዛት ያስፈልጋል። ንጹህ አይምሮ ማግኘት የምንችለው እንደዛ ሲሆን ነው። ስለዚህ መንፈስ ቅዱስ ካለ ነው የሚያግዝ። በራስህማ አትችልም፣ በራሳችን አንችልም። ስለዚህ እንዳለው መጽሐፉ ነው ያለ እኔ ምንም ብታደርጉ አትችሉም። ለዚህ አይቻልም። ስለዚህ ክፋትንም ቢሆን ኢቭል የሆነውን ነገር ለመራቅ ሰይጣንንም ይሁን ክፉ ሀሳቦችም ይሁን ክፉ አሰራርም ይሁንም ለመቃወም አስቀድሞ መንፈሳዊውን ነገር ማስቀደም ላይ ሰው ከሰራ ጠዋት ተነስቶ መዝሙር ሲያዳምጥ ጠዋት ሲጸልይ ኪዳን ራሱ እኮ የተደረገው ሰው ሪፍሬሽ አድርጎ እንዲወጣ ነው ይባላል። ኪዳን አድርስ የትም ድረስ ይባላል። ጠዋት ተነስተ ኪዳን አድርስ ምንም ነገር ይሁን ከዛ የትም ድረስ ክፉ ነገር እንኳን ቢገጥም ታሸንፈው። አይገጥም አይደለም ቢገጥም ግን ታሸንፈው። ለዚህ ለኪዳን ለቅዳሴው ለመጽሐፍ ቅዱስ ንባብ ለመንፈሳዊ ነገር ከንስሐ አባቶች ጋር መነጋገር ቃለ እግዚአብሔር የምትማርበት ጉባኤ ላይ በቃ ሰው በዚህ ከተሞላ ታውቃለህ። አንድ እብድ እኮ ሲያብድ አስቀድሞ የቤተክርስቲያን ትምህርት የተማረ ሰው ከሆነ ሲያብድ እንዴት ነው የሚያብደው? የሚያብደው የቤተክርስቲያን መንፈሳዊ ነገር ነው የሚናገረው፣ ቃለ እግዚአብሔር ነው የሚናገረው። ማለት የተሞላ ድሮ ያገኘውን እሱን ነው የሚናገረው። ጠቃሽ ነው የእግዚአብሔር ነገር ሊያንሳ ይችላል። ቀድሞ የተሞላ ማለት ደግሞ ይሄ ዩኒቨርሲቲ አካባቢ ደግሞ ያበደ ሰው ለመታይ ደግሞ በቃ እሱ ፍልስፍና ነገር ነው የሚናገረው። ሰው የተሞላውን የያዘውን ያደገበትን ነገር ነው ምን የሚያደርገው ሪፌክት የሚያደርገው የሚያንጸባረቀው እሱም ለዚህ እኛ ቀድመን መንፈሳዊ ነገር ላይ ካስቀመጠን እንዳሉትም ትክክል። ጠዋት እኔ አሁን ለምሳሌ በቀላሉ መዝሙር ከፍቼ እየለበስኩ ልወጣ ካሰብኩ ማለት ነው ሙሉ ቀን ያቺ መዝሙር ነች አይሙሬ ላይ የምትውለው። ዘፈን ቢወስድ ደግሞ በቃ እንደዛ እኮ ተጣድፌ ወጥቼ ታክሲ ውስጥ ገብቼ አንድ ጊዜ ሹፌሩ የእውነት ነው የምሉት የፕሮቴስታንት መዝሙር ከፍቶ ነበር። ዘፈን ልክ ፕሮቴስታንት መዝሙሩ ሲያልቅ ዘፈን ከፈተ። ወደዛኛው በኩል ወደዚህኛው በኩል አይምሮ ሁለቱንም ይዘባርቃል። የሆነ ቦታ ሄጄ እየሰራው ምን እያልኩኝ የሚያቃጭሉ እሱ ነውና አይምሮን እንደሰጡት ነው እንደሰጡት። ኤርሊ ሞርኒንግ ይሄ በጠዋት በተለይ ማለዳ ማለት ተኝተ የምትነሳበት ጊዜ ስለሆነ የጠዋት አይምሮ እንደሰጡት ብሩህ ነው። ብሩህ በሆነ አይምሮ ላይ ቃለ እግዚአብሔር የምትሰጠው ዘፈን ከሰጠሁም እንደዛ እንደው እናት ራሷ እናት ፀንሳ በማህፀኗ እናትየው ዘፈን በጣም የምትሰማ ቢሆን ልጁ ምን ይመስላል? አይምሮ አደብት ያደርጓል። በቃ እንዴ ይባላል በሳይንስ ተረጋግጧል። ይሄኛው በራሱ በመጽሐፎች ላይ ዮሐንስ መጥምቅ ተዛ ይለን የስድስት ወር ጽንሶ ሆኖ በማህፀን ውስጥ እያለ ድንግል ማርያም ሰላም ስትል ጽንሱ በማህፀን በደስታ ዘለለ። ጽንስ በማህፀን ውስጥ ሆኖ ይሰማል ማለት ነው። እና የሚሰማው ቅዳሴ፣ ሰዓታት፣ ማህሌት መንፈሳዊ ነገሩ መዝሙር ከሆነ በቃ ልጁም እንደዛ ነው። እንደውም ብዙ ካስተዋልኩ የዘፋኝ ሰዎች እናትና አባቶቻቸው ቼክ የሚደረጉ እኮ ምንድን ናቸው? ሲዲማ የሰማችው የምትሰማው ነገር ልጁ ላይ ኢፌክት አለው ማለት ነው። እና እኛ የምንሰማው የምናየው ነገር በጣም ወሳኝ እና የጠዋት ሰዓት በተቻለ መጠን ሰው ከእግዚአብሔር ጋር እንዲገናኝበት አድርጎ ከዋለ የትም ድረስ ነው ከእግዚአብሔር ጋር። ስለዚህ እውነትን ካቀበሉት እውነትን ይቀበላል፣ ክደትን ሀሰትን ካቀበሉት ፖቴንሻል በቃ አሁን ምንድነው የእኛ እንትናቸው የተሰጠን ፖቴንሻል አቅማችን እንትን ማድረግ ይችላል፣ ያገኘውን መቀበል ማለት ነው። ልክ አሁን ባዶ ብርጭቆ ላይ መርዝ ሙላበት ይቀበላል፣ ውሃ ሙላበት ይቀበላል። የተሰጠው ነው የሚቀበል ባዶ። ስለዚህ አሁን የእኛም አይምሮ የምትሰጠውን ነገር ለመቀበል ዝግጁ። እንዲህ ሲባል ግን ሕገ ልቦና የእግዚአብሔር ነገር ውስጥ የለም አይባልም። ውስጥ ግን ተው የሚል ግን አለ። አሁን እኮ ኢትዮጵያ ውስጥና በደቡብ አካባቢ እግዚአብሔር ያላስተማራቸው የሚባሉ ሰዎች አሉ አይደለ? በዓለም አቀፍ ደረጃ ቼክ እናደርግ። አሜሪካ ውስጥ ታውቃለህ፣ አሜሪካ የተወሰነ ርቀት ላይ ሰዎች ሆነው ሰው ይበሉ ሰዎች አሉ ይባላል። በዘመን እዛው ቅርብ የተወሰነ ርቀት ላይ ማለት ነው ሰዎች ናቸው ሰው ይበላሉ። እነኚህ ሰዎች እኔ የማውቃቸው እንግዲህ በሐዋርያት ስራ ላይ ማቲያስ የሚባለው ከቶታወት አንዱ በላይ ተጠቀመ ነው እሱ ሄዶ ያስተማረባቸው ሰዎች ሆኖ ሰው ይበሉ ሰዎች ጋር ሄዶ እነኝም ለውጣቸዋል ይባላል። እና ይህ ስንመለ ይህን ያክል ስልጣኔ ባለበት ሰዓትም እንደዛ ሆኖ ቅርብ ናቸው። ስለዚህ ያሉበትን ቦታ ነው የሚመስሉት ማለት ነው። ስለዚህ እነኛ ሰዎች ህሊና ስላላቸው ህሊናቸው ዝም አይላቸው።
የኔና ወቀሳ ከበር ነው። እኛ የሃይማኖት ሰዎች ስንሆን ይበልጥ ከፍ ይልብን። ዝም ብሎ ግን ሰው ሲባል ግን ህሊና እና ያ ህሊናው ይሞገተዋል፣ ይታገለዋል፣ ተው ይለዋል። ይሄ እሱን አልሰማ ብለን አልፈን ነው እኛ የምናስቸግረው። ስለዚህ ያ ስለሚሆን ግን ያው አይምሮ ባዶ ነው ስንል ምንም የለበትም ሳይሆን፣ ግን የሚሰጠውን ነገር ለመቀበል ግን ዝግጁ ነው። ይቀበላል። ያ ነው የሚያጫወተው። በእኛ ልጆች እና የለን ልጆቻችን እኮ የምናደርገው ጋር ያደርጋሉ እኮ ከእኛ ያሉ ይኸው እነሱ ይፈጽማሉ። እና የልጅ አይምሮ ንጹህ ነው፣ የጠዋት አይምሮ ንጹህ ነው። ስለዚህ ጠዋት መጽሐፍ ቢነበብ 11 ሰዓት እንደው ከጸሎት በኋላ ተነስቶ አንድ ገጽ እንደው 10 ገጽም ቢሆን የሆነች ነገር ገለጣ አንብቦ ቢወጣ እንደውም እኔ መምህር እዚህ ቅዱሳት መጽሐፍት ላይ በተለይ መጽሐፍ ቅዱስ ላይ ያለን የንባብ ባህል በጣም ደካማ ነው። በጣም አንድ የተዘጋጀ ፕሮግራም አለ። ጠዋት 3 ምዕራፍ፣ ማታ 3 ምዕራፍ እንድታነብ። ከዛ በየቀኑ እንዲህ ብታረግ በአንድ ዓመት ውስጥ መጽሐፍ ቅዱስን ይሄ 73 መጽሐፍ በእኛ የምንለው በተለይ 81 80 ሁሉ የሚባለው 73ቱ መጽሐፍ መጽሐፈ ጥበብን ሲራክንም ዩዲትንም ጨምረ ማለት ነው። በዓመት ውስጥ መጨረስ የምትችልበት የተዘጋጀ ፕሮግራም አለ። ጠዋት 3 ማታ 3 እና በየቀኑ ሰው ቢያነብበት የዛሬ አሁን ንባብ ብትጀምር የዛሬ ዓመት ሳትጠቀማት ካነበብከው መጽሐፍ ቅዱስን 73ቱን ጨረስከ ማለት ነው። እንመጣለን አንድ ቀን እንዲህ መርሃ ግብሩ ላይ እንደዚህ አይነት ፕሮግራሞች ላይ ምናልባት እንግዲህ እናንተም ሲኖር ጥሩን። ይሄ በንባብ ጉዳይ ላይ በጣም አስተውሳለሁ። የዛሬ ዓመት ሁለት ዓመት ከመጽሐፍት ጋር በተገናኘ ከእርሶ ጋር አንዳንድ ነገሮችን ከቀሲስ ሳንጋ ጋር አንዳንድ ነገሮችን አውርተን ነበረ እና በጣም ጥሩ የሆነ አካሄድ ሄደ ነበር። እኔ ትንሽ ስራ በዛ ምክንያት ነው እና ስለሰጡን ሀሳብ በጣም ነው የማመሰግነው። እግዚአብሔር ያክብርልን። ምዕመናን ያወራነው በሙሉ የተነጋገርነው በሙሉ አንጀታችሁ ላይ ጠብ ካለ እባካችሁን ተዉት ማለታችን አይደለም፣ ግን ገደብ ስጡት። ለማንኛውም ነገር ገደብ ያስፈልገዋል። ለዚህኛው ደግሞ በተቻለ መጠን ማለት ነው የበደልነውን ያክል ልንከሰው ይገባል ብዬ አስባለሁ። መጽሐፍ አጠቃላይ ይሄ ሪፕሬዘንት የሚወክለው አጠቃላይ መጽሐፍቶችን ነው ብዬ አስባለሁ። ሁሉም መጽሐፍቶች የመጡት ከመጽሐፍ ቅዱስ ነው፣ መነሻው እሱ ስለሆነ ነው እና ካሳ ያስፈልጋል፣ የማንበብ ካሳ። አይምሯችንን በድለነዋል። ለዚያውም ነፃ ሆነን ሳንጨናነቅ ደስ ያለን ገጽ ገልጠን ቁጭ ብሎ የሚለፈልፍ እቃ ቢኖር መጽሐፍ ነው። ቁጭ ብሎ ስትገልጡት ማውራት ይጀምራል፣ ስታነቡት ያነባል፣ ስትዘጉት ደግሞ ዝም ይላል። እና ከዚህ የበለጠ ትልቁ ኃይል ያለው እዚህ ውስጥ ነው ብዬ አስባለሁ። ይህ ግን አይጠቅምም ሳይሆን ወደዚህ እንድንሄድ የሚመራን ተጨማሪ እውቀት እንድናገኝ የሚመራን እንደ ካታሊስት እንደ ማቀጣጠያ ነገር እንጂ ያን ያክል በጣም ትልቅ ጉዳይ አይደለም ብዬ አስባለሁ። ቀሲስ ስላገዙን ስለረዱን እጅግ በጣም የምናመሰግነው፣ እግዚአብሔር ያክብርልን። ያለ የቀረ ነገር ካለ እሱን ጨርሱና በጸሎት ስጉልን። እኔም እንግዲህ ስለመጣችሁ እና በዚህ መልክ ኢንተርቪው ስላደረጋችሁ በጣም አመሰግነው፣ እግዚአብሔር ያክብርልኝ። እንግዲህ ቅዱሳት መጽሐፍትን ማንበብ በዚህ ዘመን ያለን ሰዎች በቃ አንድ ተስፋችን ማንበብ ነው። በማንበብ ወደ አለፉት ዘመናት መሄድ እንችላለን፣ አሁንም ማየት እንችላለን፣ ወደፊትም ማየት እንችላለን እና ንባብ ላይ ሰው አተኩሮ ወደ ማንበብ ቢመጣ ስልኮቻችንን እንደ ሁለተኛ አማራጭ መያዝ እንጂ እንደ አንዱና አንደኛ አማራጭ ባይሆን፣ ስለዚህ ወደ ቅዱሳት መጽሐፍ በተለይ ወደ መጽሐፍ ቅዱስ ንባብ ሰው መምጣት ቢችል ራሱን ይቀይራል ቀስ በቀስ ከዛ እሱ ደግሞ ተለወጠ ማለት ደግሞ ሌላውም ይተርፋል። እና እንዲህ እያለ እኔ የራሴን ቤተሰብ እና ራሴን በዚህ ማድረግ መምህር አንተ እንዲህ ብታደረግ ካሜራማን ሁሉም እንዲህ ቢያደረግ እኮ ከዛ እንዲህ እያለ ቀስ እያለ ዓለም የተስተካከለ ይመጣል። ያስ በተለይ እንደ ኢትዮጵያ ካሰብን ንባብ ላይ አንዱ እግዚአብሔርን የምናገኝበት መንገድ ቅዱሳት መጽሐፍትን ማንበብ ነው። ከንባብም መጽሐፍ ቅዱስን ማንበብ አዋድ መጽሐፍትን ማንበብ ላይ ብናተኩር በጣም ጥሩ ነው። አለማንበብ ደግሞ በፈቃድ እንደምታወር ነው እና ከዚህኛው እግዚአብሔር ይሰውረን። አሜን። ስለዚህ አንብበን ያነበብነውን ደግሞ እንደው እንደ ካሜራው ዝም ብሎ ዳታ ቤዝ ሆኖ መረጃ እንደመያዝ ብቻ ሳይሆን ወደ ህይወት እንደተገብረው ያስፈልጋል እና ለዚህም እግዚአብሔር በቸነት ይርዳን፣ ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርክ። በረከተ ጳውሎስ ይደርብ። እግዚአብሔር ይባርክ። ተመስገን የኔ ጌታ፣ ተመስገን አምላኬ።
ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ። ተመስገን የኔ ጌታ ተመስገን አምላኬ። ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ ተመስገን አምላኬ። ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ። በጥበብ እንድመራ ለበጎ እንዲሆንልኝ። ሳጠፋ የመከርከኝ ዘመንን ታድሳለህ። ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ ተመስገን አምላኬ። ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ። መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ። የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ ተመስገን አምላኬ። ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ። አዶናይ ነህ አንተ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ ተመስገን አምላኬ። ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ። ተመስገን የኔ ጌታ ተመስገን አምላኬ። ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ። ስለዚህ ላመስግን ፊት ተንበርክኬ።
ነው።